የናታ ማለት ስለሰጠን በመላእክ ስለሚጠብቀን መምህር ስለማያሳጣን በመጻሕፍት ስለሚገስጸን የድነት መንገዶችን ስለማይዘጋ መምህርንሳ ስለማይነሳን ጠፍተን ስንመለስ የይቅርታ በሩን ስለማይዘጋብን በንስሐ ስለሚቀበልን በዚህ ሁሉ እናመሰግነዋለን። ስለዚህም እንወደዋለን። አንዳንድ ጊዜ እግዚአብሔርን የመጥላት ልኛ ተፈጥሮባቸው ያውቁ አጠሩትም እግዚአብሔርን እንደኔና ሰልችቶኛል ዝም ብሎ ምንም ይህን የኔ ጸሎት ምንም ጠባይንም ሊያስብለን ይችላል። ስለዚህ የምንመልሰው ምንድን ነው? የለም የለም የለም። እግዚአብሔር ከኛ ጋር ባይኖር ኑሮ ሰዎች እንደማይበል ባሰጠኑን ነበር በዋጡን ነበር ብሎ ስለተናገረ እግዚአብሔር ለሰከንድ እንኳን ዘወር ቢል ውሎ ማደር አይቻልም። አሁን የወርቅ ቤተክርስቲያን የብር ቤተክርስቲያን የምንሰራው ለምን ይመስላችኋል? አቅማችን እስከሚያልቅ እንወዳለን። አዚዋል የለንም ወርቅ ከዛ ብር ቀጥለን ወርቅ ከዛ እንቁ ያልቃል። እንግዲህ ይሄ ያለን ይሄ ነው እስከዚህ እንወዳለን። አምላክ ወደዚህ ዓለም ሲወርድ ሰማይን ትቶ ነው ወይ መንበሩን ትቶ ነው ወይ እንዴት ብሎ ነው ወረደ? ሰማይን አልተወም ካል እንዴት ብሎ ወረደ? ይህንን አወራረዱን ማወቅ ይገባል። ማለት በሰማይ አለ በምድር አለ ነው። እዚሁ እያለ ወደዚሁ መጣ። ከምድር ወደ ምድር ከእናቱ ወደ እናቱ በእናቱ አቶ በነበረ የከዊን ስጋ ሊለብስ ዘንድ ወደ እናቱ መጣ። በረድኤት ካደረባት እናቱ በስጋ ስጋዋን ወደሚለብስባት እናቱ መጣ። በረድኤት ከመላባት ምድር በኩነት ወደሚመላለስባት ምድር መጣ። በረድኤት ከሚያፈሰው ውሃ ወደሚጠመቅበት ውሃ መጣ። በረድኤት ካሳደገው እንጨት ወደሚሰቀልበት እንጨት መጣ። ከዓለሙ ወደ ዓለሙ መጣ። ዓለሙ የራሱ ወደ ራሱ ዓለም ራሱ መጣ። ወደዚህ ነው ሱባርገ ሰይጣን ውስጥ ሀገረ ልና ወረደ ክርስቶስ ውስጥ ሀገረ ትህትና። ሰይጣን ላይ ላዩ ላይ ላዩ ላይ ላዩ ላይ ላዩ ላይ ላዩ ሲል ክርስቶስ በታች መጥቶ እግሩን ይዞ መፍጨት ማለት ነው። ትህትና ማለት ይህ ነው። ሊቁ ሲናገር አንድ ጊዜ የሚበላ መላክ ይመስላል፣ ሁለተኛ የሚበላ ሰው ነው፣ ሶስተኛ የሚበላ እንስሳ ነው እና ያለ ማለት ነው። ሞት በሞት ይጀምራል፣ በጾም ይጀምራል። አዳም በልቶ ሞት ተጀምሯል፣ ክርስቶስ ጽሞ ህይወት ተጀምሯል። ባልና ሚስት ይቆርባሉ። ከቆረቡ ጀምሮ ከተጋቡበት ጀምሮ በተክሊል ወይም በስጋው ደግሞ በቁርባን ከተጋቡ በኋላ ሚስትም ወደ እናቷ ቤት ባለም ወደ አባቱ ቤት ሄደው 40 ቀን ይጾማል። ከአርባ ቀን በኋላ ነው ሰርግ የሚደረገው። ቤተክርስቲያን በመጀመሪያ የጾም እሁድ ቤተክርስቲያን የምታስተምረን ትህትናን ነው። ምንድን ነው ያልኳችሁ? ዘወረደ ያሰኘን ሁላችሁም ውረዱ ነው። ውረዱ እንግዲህ በመጀመሪያ አሁን ክርስቶስ ወርዶ ጾሟል። አንተ ውረድና ጾም። ጠላት ከፍ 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 እጅጉን ከፍ ከፍ ራውን ከፍ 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 በወደቅ ጊዜ አጥንት እንዳይተርፍ እንደ ሲሞን ማሳረኝ ማለት ነው። እጅጉን ከፍ ማለት ፈጥፍቶ ይጥላል። ሲሞን መሰል ከፍ ሲል አረ ሰውዬ ወጣ ይሄ ነገር ሲል ዮሐንስ ወንጌላዊ ቅዱስ ቤቶች ተወው ከፍ ይላል። ከፍ ይበል ተወው በደንብ እንዲሰበር እኮ ነው። ከፍ አለ በኋላ ሲያማት ወቅት ፍልጣ ሽረት የሌለበት ቅድመ ዓለም የነበረ ይህንን ዓለም የፈጠረ ዓለማትን አሳልፎ የሚኖር የባህሪ አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነት መግቦ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የነቢያትና የሐዋርያት የጻድቃን የሰማዕታት በረከታቸው ከእኛ ጋር ይሁን። የተከበሩ አባታችን መምህር አባ ገብረ ስላሴ የገዳማችን አበምኔት፣ የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶች መነኮሳት፣ እናቶች መነኮሳያት፣ የእግዚአብሔር ቤተሰቦች ሁላችሁ
عند ملاك بميهون بآل بود بمنفس كدوسم عندما سنبتاتشو عندما نوالاتشو عندما نقوياتشو بشارنا تولي ساعت يا قوين بعد الرسن مدهان عدم سمو يتمسجن يوم بمكاك لاتشين تبينتون دي استمرن كدوس فكادو يوم اللي مقوانا درساتشو لاتشو عندي لما جبنا ونجي لازم مقوانا درساتشو مبال هل تلم مدمارنا لأنهم يقولون أنهم يقولون أنهم يقولون أنهم يقولون أنهم ዛሬ ማን ይባላል ሁት ዘወረደ ይባላል ስለሱ ነው ምን ማማረው ዘወረደ ነው ዛሬ ስለ ዘወረደ እንማራለን ማለት ነው ዘወረደ ምንድነው ሚለውን ነው ምን ማማር ማለት ኃይለ ቃል አጽናነ ሰማያተ ወወረደ ቁቆባር ታይተ እገሪሁ ሰማያትን ዝቅ ዝቅ አድርጎ ወረደ ከግሩ በታች ጭጋግ አለ ተጽነ ላይ ለኪሩቤል ወሰረረ በኪሩቤል ተክሻ ተጭኖ በረረ ወሰረረ በክነፈ ነፋስ በነፋስ ክንክፍም ተጭኖ በረረ ወረሰ የጽልመተ ምስዋሮ መሰውሪያውንም ጨለማ አደረገ ወአውዶሂ ጸላሎቱ በዙሪያውን ጥላ ጨለማ አለ ዙሪያውን ጥላ አደረገው ዙሪያውንም ጥላ አደረገ በዙሪያውን ጨለማ አለ ይላል የቅዱስ ዳዊት መዝሙር ነው እና መዝሙረ ዳዊት አብይ ጾም በደንብ መዝሙረ ዳዊት የሚዘመርበት ጊዜ ነው በማህሌቱም አብይ ጾም ሙሉ የሚቆመው ስባተ ነግ የሚባለው ቃል እግዚአብሔር ሙሉ ምራፍ የሚባለው ቅዱስ ዳዊት የቅዱስ ያሬድ ቃል እግዚአብሔር ሙሉ ቃል እግዚአብሔሩ መዝሙረ ዳዊት ነው በዜማም የሚዘመው መዝሙረ ዳዊት ነው ሚስተዛዘረው መዝሙረ ዳዊት ነው ሁሉ ጊዜ ቅዱስ ያሬድ ሙሉ አብዛኛው ቃል እግዚአብሔር ዳዊት ነው አርያም ቢቆምም ዳዊት ነው አብዛኛው ዳዊት እና የሲጀመር በጾመ ድጓው በዳዊት ነው የሚጀመረው የሚጀመረው ቅዱስ ዳዊት ቅዱስ ያሬድ ጾመ ድጓውን ሲጀመር በቅዱስ ዳዊት መዝሙር ነው የሚጀመረው ተቀኔ ወደ እግዚአብሔር በፍራሽ ወታሰ ወደቱ ብራድ ያለ እግዚአብሔርን እግዚአብሔር በፍራሽ በመንቀርቀት ብላችሁ ሆናችሁ ተገዙ ወታሰ ወደቱ ብራድ እሱን በፍራሽ በመንቀርቀት በማገልገላችሁ ደስ ይበላችሁ ያለ ተቀኔ ወደ እግዚአብሔር ንጹህ ጾመ ወናፍቅር ቢጸነ ወናግርር ወለስጋነ ናክብር ሰንበቶ ለእግዚአብሔር አምላክነ እያለ ነው ጾመ ድጓውን የሚጀምር ማለት ነው። ጾመን እንጾም እርስ በርሳችንም እንዋደድ ስጋችንንም ለነፍሳችን ለእግዚአብሔር ለፈቃደ እግዚአብሔር ለፈቃደ ነፍስ እናስገዛው የፈጣሪያችንንም ሰንበት እናክብር እንዲህ አድርገን ለእግዚአብሔር እንገዛ ይላል። ጾም ሲጾም የሚደረጉ ነገሮች እነዚህ ናቸው ብሎ ወንድምን መውደድ ስጋን መግዛት ህግ እግዚአብሔርን ማክበር የጾም ይባላል ብሎ ተናግሯልና እንዲህ ያደረገ የሚጀምረው በቅዱስ ዳዊት መዝሙር ነውና ባብይ ጾም የተሻለው የተቻለው ሰው 150 ዳዊት ቢዘልቅ ቢዘምር ያልተቻለው ደግሞ 40 ቀን ሲያልቅ የተጽዕኖ ዕለት የመጨረሻይቱ አርብ ዕለት 150 ዳዊት መዘመርም ተስፋ ያስገኛል ማለት ነው። ስለዚህ ለቴሌቱን ደግሞ እዚያን ቀን መዘመርም መርገምም ተስፋ ያሰጣል። እና እንግዲህ ቅዱስ ዳዊት እግዚአብሔር የተመረጠ በእግዚአብሔር የተወደደ የፍቅርና የትህትና የትዕግስት ሰው ነው። ብዙ ጊዜ ስለተነጋገር መነኩሴ የሚበቃው መዝሙረ ዳዊት መነኩሴ ለመጽደቅ ከፈለገ ሌላ ጸሎት ቢጸልይ ይጸልያል።
ለመብቃት ከፈለገ ግን ዳዊት መድገም አለበት። ዳዊት የማይደግም መንኩሴ ሌላ ዝም ብሎ እየቆራረጠ ቢጸልይ ሌሊት ሙሉ ቢደግም ሌላ ጸሎት አይበቃም። ለምን? የቅዱስ ዳዊት መዝሙር መላእክት እንኳን የሚያመሰግኑበት መዝሙር ስለሆነ በመድረም የቤተ ክርስቲያን ምስጢር ያለ መዝሙረ ዳዊት አይፈጸምም አይከናወንም። ከመንኩስና እስከ ቅስና እስከ ስርዓተ ተክሊል እስከ ክርስትና እስከ ሞት እስከ ጵጵስና እስከ ዲቁና ያለው በስርዓተ ክህነት በምስጢረ ቁርባን በምስጢረ ተክሊል በምስጢረ ንስሐ በቀንዲል በየትኛውም ምስጢር ውስጥ የቅዱስ ዳዊት መዝሙር አልባ የቤተ ክርስቲያን ምስጢር አይፈጸምም አይከናወንም። ስንወለድም በዳዊት መዝሙር ነው፣ ስንሞትም ዳዊት ተደግሞ ነው የምንቀበል። ዳዊት ተደግሞ እንወለዳለን፣ ክርስትና እንነሳለን፣ ዳዊት ተደግሞልን እንቀበላለን። ስንሞትም የሚዘመረው አይገኝም እንጂ ጥሩ አሟሟት ከተገኘም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተብሎ እየተዘመረልን ነፍሳችን የምትለይም ነፍሳችን የምትወጣውም በዚያውኑ ማለት ነው። እና የቅዱስ ዳዊት መዝሙር በረከትን የሚያሰጥ ነው። ሁላችንም መድገም አለብን። በረከቱንም ያሳድርብናል ያሳድርብን። እና መዝሙረ ዳዊት ይሄ መዝሙር 17 ቅዱስ ዳዊት ጠላቶቹ ከጠፉለት በኋላ የዘመረው መዝሙር ነው። ትንቢት በኢንተርሱ ይባላል። ጠላቶቹ ከጠፉለት በኋላ የዘመረው መዝሙር አፈቀረከ እግዚኦ በኃይሌ አቤቱ ፈጣሪዬ ኃይልን ስላደረክልኝ ባደረክልኝ ኃይል ወደፊትም ኃይልን ስለምታደርግልኝ እወድሃለሁ አመሰግናለሁ። አፈቀረከ እግዚኦ በኃይሌ እንደ ችሎታዬ እንደ አቅሜ እንደ መጠኔ እወድሃለሁ። እንደ ችሎታዬ እንደ አቅሜ እንደ መጠኔ እወድሃለሁ። ስላደረክልኝ ነገር ፈጣሪ አንተን አመሰግናለሁ ደሞ እወድሃለሁ ይላል። እግዚአብሔርን ተወዱታላችሁ? እሺ። እግዚአብሔርን ተወዱታላችሁ? እግዚአብሔርን መውደድን ታውቃላችሁ? እግዚአብሔርን መውደድ ምንድነው? እግዚአብሔርን መውደድ ምንድነው? እግዚአብሔርን እንወደዋለን አላችሁ። እግዚአብሔርን መውደድ ምንድነው? ህጉን መጠበቅ። እግዚአብሔርን መውደድ ምንድነው? እግዚአብሔርን መውደድ ምንድነው? ስለ እግዚአብሔር ብሎ የሚወዱትን ኃጢአት መተው። ስለዚህ እግዚአብሔርን የምትወዱ እንወደዋለን አላችሁ። ሁላችሁም ኃጢአት መስራት አቁማችኋል ማለት ነው። እግዚአብሔር መውደድ ማለት ስለ እግዚአብሔር ብሎ የሚወዱትን ኃጢአት መተው ማለት ነው። እግዚአብሔርን የሚወደውን ነገር ዋጋ ከፍሎ መስራት ማለት ነው። ከራስ በላይ እግዚአብሔርን ማስቀደም ማለት ነው። እግዚአብሔርን መውደድ ማለት እግዚአብሔርን ለመውደድ ልምምድ ይጠይቃል። ሰው ዝም ብሎ ሃይማኖት ስላለው እግዚአብሔርን ይወዳል ማለት አይቻልም። እግዚአብሔርን ለመውደድ ልምምድ ይፈልጋል። ተለማምደ ነው ሁሉም ነገር። በክርስትና ሁሉም ነገር ልምምድ ነው። እንደ እጅና እግር ከማህፀን ይዞት የሚወጣ ሰው የለም። ተለማምዶ ነው እንጂ ዝም ብሎ ክርስትና ሲነሳ እግዚአብሔርን መውደድ ይሰጣል ማለት አይደለም። ልምምድ ይፈልጋል። እና ምን ለማመደው እግዚአብሔርን መውደድ እግዚአብሔርን ስናውቀው ነው። እንዳልኳችሁ ባለፈው በምህላው ይሄን ሰው የንጉዳይ አንስተን ስንማማር ነበር። እግዚአብሔር ለመውደድ ምን ይችላል? ምን ስናስብ ነው? የመጀመሪያው ስለፈጠረን እንወደዋለን። እግዚአብሔርን ስለፈጠረን እንወደዋለን። መፈጠር ስላልነበረብን ማለት ነው። ነበረብን? እናት ልጇ ሲያስቀይማት ውሃ ሆነ በቀረ ትለዋለች። ባትፈጠር ማለት ነው። ብትችል ኑሮ እንደዚህ ያለው ልጅ አትወልደውም ነበር። ትወልደዋለች? ብታውቅ ኑሮ አትወልደውም። እንደዚህ ያለ ጠማማ እናትን በፍርድ ቤት የሚከስ የሚያንቸለችል እናቱ እየቦጨቀ የሚበላ እናት ባሳደገች በላይ
የሽንኩርት መደዋን ሳይቀር ለኔ ካልሰጠሽ ብሎ እናቱን ንገር እንደዚህ አለልሽ ብታውቅ ኑሮ እናቱ አትወልደውም ነበር እግዚአብሔር ግን ያወቀ ስለፈጠረን እንወደዋለን ከመፍጠር ንቆ ስላላስቀረን ማለት ነው ይሄ አይረባ ይሄን እንኳን መፈጠር የለበትም ሳይል ቆጥሮ ስለፈጠረን እግዚአብሔርን እንወደዋለን ቆጥሮ ስለፈጠረን ሳይነቀን ከሰው ቆጥሮ ስለፈጠረን ዓለምን ሲፈጥር አብርሃምን ባየበት አይኑ እኔንም እያየ ነበር አይደል እንጦንስን ባየበት አይኑ እኔንም እያየ ነበር ማለት ነው ሚካኤልን ሲፈጥር ባየበት እንደኛ ያለውን አውደልዳይም እያየ ነበር አረ እነዚህ ሲቆሩ ሳይፈጠረ ይሄ በጣም ድንቅ ውለታ ነው እግዚአብሔር ማለት ነው ስለፈጠረ ቢተወን ኑሮ ይሁሉ ዓለም ማን ያሳየን ነበር እንኳን መመቸት እኮ መሰቃየትም የቻለ ነው ስለኖር ነበር ደስታን ሀዘንን አፈራርቀን የለየ ነው ስለተፈጠረ ነው ስለዚህ ስለፈጠረን ቆጥሮ ስለፈጠረን እንወደዋለን ቀጥሎ ደግሞ ሰው አርጎ ስለፈጠረን ደግሞ እናመሰግነዋለን እንወደዋለን ሰው አርጎ ስለፈጠረን ምክንያቱም ደንጃም እንጨትም ውሃም ሲያርብ ያደረገን አይጥም ጉርጥም ጓጉንቸርም እንሽላሊትም አርጎ መፍጠር ይችል ስለነበር ሰው አርጎ ስለፈጠረን ደግሞ ጽድን ቅብሎ ደግሞ እንወደዋለን ሰው ስለሆንን ማለት ነው ሚካኤል ገብርኤልን የምንበልጥበት ክብር ሰጥቶን የፈጠረ ቅዱስ ሚካኤልና ቅዱስ ገብርኤል የእግዚአብሔርን ስጋና ደም ይነካሉ አይነው ይቆርባሉ ይሄ የተሰጠን ኮለኛ እነሱ ግን ደጋጎች ስለሆኑ አይቀኑ ስንዴውን በቆሎውን ሙክቱን ላሙን ፍየሉን ለሰው ሰጠ እኛን ማንበል አድርጎ ፈጥረ አይ እሽም የፍጡር ነገር ጨካኝ ነው እኛ እዚህ ሁሉ ነገር የሰነፍ ጥቅስ ነው እዚህ ሁሉ ነገር ከምንለፋ ከምንቆፍር ፀሐይ ከሚመጣ እንዲሁ እንዳንበላ ቢያደርገን ኑሮ ይላል የሰው ልጅ ጥያቄው ያልፋል አያልቃል እጭ ብለና እንድናመሰግነው ዲዮዚ አረም ባይኖር እኮ ሌሊቱም ሙሉ እናመሰግነው ይለዋል ያስመስለዋል መላእክት ቢቀኑሳ ደግሞ ይህን ሁሉ ማር ይህን ሁሉ ወተት የሁሉ ስንዴ የሁሉ ጤፍ እኛ አንድ እኮ እንድንቀምስ አላደረገን የደመነው መልአክ ሰው ቢሆን ምቀኝነት የደመነው መልአክ እኔ ባዘነብኩት ዝናብ የመቀለውን የመብረቁ መልአክ እኔ መብረቅ አውጥቼ የፈነደቀውን አበባ ጎምርቶ የተገኘውን የነፋስ መልአክ እስመ ነፋስ ያገዝፎ ለቁመተ ስጋ ነው እንዳለ እኔ ነፋስ አንፍሼ ያሳደግኩትን ፍሬ የፀሐዩ መልአክ እኔ ባመላለስኳት ፀሐይ የበሰለውን አዝመራ አንድ ሸት እኮ አልቀምስም እድካሜ ያተረፍኩት ምንድን ነው አይሉ አዳኛን ምንበላ ምንጠጣ ምናስብ መሱን ምንመስል መላእክት የምንበልጥ አንግሶ ቀን በአንድ መልአክ ሌት በአንድ መልአክ እየጠበቀ እንደ ንጉስ አንግሶ ስለሚያኖረን የፈለገ እኮ የፈለገ ቤተሰብ እኮ ከቤት የማያስገባ ቁስል ቢኖር ለመግባት ይቸገራል የሚጠብቀን መልአክ ግን አይሆኑትን ብንሆን እንኳን አብሮን ይኖራል እንዲህ አርጎ ስለፈጠረን አንግሶ ስለፈጠረን እግዚአብሔርን እንወደዋለን ከዚያ በኋላ እንደነገርኳችሁ ደግሞ በጣም የሚያስደንቀው ደግሞ ስለሚችለን ነው አይደለም ስለሚችለን እንወደዋለን እንደ እግዚአብሔር አርጎ የሚችል ይገኛል ማን ይችላልና እኛ ነው እኮ እጅግ አመጸኝ እንችላል እሄ ጥሩ መዝሙር ነው ስለዚህ
ነው እኮ ስለ እግዚአብሔር ፍቅር እየተማር ምን አለ ፍቅር ማረከኝ በህይወቴ በዘመኔ ይሄ እንደ እግዚአብሔር አርጎ የሚወደድ ማንም የለም በእውነት ማለት ነው ያም ይያልና ያለን ይሄን ነው እግዚአብሔር ወደደው የሚባለው እንደዚያ ፈቅዶታል የሚባለው እንደዚያ ነው ማለት ነው ስለዚህ እግዚአብሔር ስለሚችለን ስለሚታገሰን ስናቆርፍ ስናመሰግን ጸሎት ስናቋርጥ ደስ ሲለን ስናመሰግነው በዚህ ሁሉ ስናደርግ ችሎ ስናስመስልም ችሎ አይደል እንዴ ያልሆነውን ሆነ ብለን ሌሊት ሌሊት ብቻችን ስንሆን ቤትን ስንዘጋ ምን ሆነው እሱ ያውቃል አሰው ማለት ደግሞ ልብሳችን እንለባብስና እንደዚያ አይደለውም ብለን እንቆማለን እንደዚያ እንደ ትናንት ነው አይደለውም ብለን ለሰው በልብስ አለን እንደዚያ አይደለውም ብለን እንቆማለን ይህን ሁሉ ችሎ ይኖራል በሰው መቀለድስ ቀላል ነው በሱ እየቀለድን እንኳን ችሎን ይኖራል እሱ ይሄን ሁሉ ችሎ ስለሚኖር እንዳንተ አርጎ የሚችለኝ ማን ነው ብለን እንወደዋለን በእውነት ማለት ብንነጫለን ብናቆርፍ ብንዘል ምን ብንል ከደን ስንመለስም እሱ ሳይለወጥ ተጠራጥረን ስንመለስ ሳይለወጥ አመንዝረን ተመልሰን አባታችን ስንለው የማይለወጥ ቂምዘን ስንጠራው የማይለወጥ እንደ ትናንት ነው የሚገኝ እርሱ እግዚአብሔር ስለሆነ አፈቅረክ እግዚኦ ባህሌ ነው እንደ አቅሜ እንደ ችሎታዬ እንደ መጠኔ አንተን እወድሃለሁ ይላል ቅዱስ ዳዊት የሚችለኝ ቅዱስ ዳዊት ተሳለም እግዚኦ በከመ ቤሳ ይልከ ወበከመ ብዝሃ ምሕረተ ከደምስ ኃጢአቴ ብሎ ታች ዝቅ እናስመለል አምር ጌጋዬ وحاطات يريك نيوت بكل جزيم لك لبايت يتكابس بجيو وحاطات يريك نيوت بكل جزيم سين اي داويت يبدلك مارين تلالو الجزيم شكر ميمت عبدهكو يبدلك نو يبدلك الجزيم مارين يمتلي لمن دنو تلين دونا ان يمكو مارين يالكو انت المهاريون نو الاس ما بيون الشايلين يمبرا لك لبايت يتكابس بجيو ይቅር ባለኝ ምልኮ የበደልኩት ይቅር ባይሆን አምላክ ስለሆነ ነው እንጂ ፍጡር ቢሆን አይለኝም ነበር እኔም አለልም ነበር ይላል ቅዱስ ዳዊት ሆነስ ማለት ነው ኃጢያቴን አውቀዋለሁ በፊቴ ነው ግን አይ እንግዲህ ይበቃናል ሳምተን አላደረም ስለዚህ እግዚአብሔር ስለሚችለን እንወደዋለን ስለሚችለን በጣም የሚያስደንቀው ደግሞ በአዲስ ተፈጥሮ ስለፈጠረን እንደ ሰው አክብሮ እንደ ሰው አክብሮ ቆጥ መጨረሻችን ያወቀ ሐዋርያትን በጠራበት ስም ጠርቶ ሐዋርያትን በወለደበት ማህፀን በጥምቀት ስለወለደን ለሐዋርያት የሰራውን ማዕደ ሥጋ ማዕደ ነፍስ ቅዱስ ሥጋውን ክቡር ደሙን ማዕደ ሕይወትን ስለሰጠን በልጅነት ስላከበረን ለሰማይ ቤት ለርስቱ ለመንግስቱ ስለመረጠ ባህረነ ለመንግስቱ ለመንግስቱ ለጌትነቱ ለክብር ለርስት ስለመረጠን በዚህ ሁሉ እናመሰግነዋለን ጠፍተን ስንመለስ የይቅርታ በሩን ስለማይዘጋብን በንስሐ ስለሚቀበልን በዚህ ሁሉ እናመሰግነዋለን ስለዚህም እንወደዋለን የእናት አማላጅ ስለሰጠን በመላእክ ስለሚጠብቀን መምህር ስለማያሳጣን በመጻሕፍት ስለሚገስጸን በዚህ ሁሉ ነገር ስለሚያደርግ እግዚአብሔር የድህነት መንገዶችን ስለማይዘጋ መምህረን ሳ ስለማይነሳ በዚህ ሁሉ ነገር እግዚአብሔርን እንወደዋለን በዚህ እንደ አቅሜ እንደ መጠኔ እወድሃለሁ አንዳንድ ጊዜ እግዚአብሔር የመጥላት ሊና ተፈጥሮባችሁ ያውቁ አጠሩት እግዚአብሔር እንደኔና ሰልችቶኛል ዝም ብሎ ካምንም እንደው እኔ የኔ ጸሎት ምንም ጠባይልም ያስብላን ይችላል ስለዚህ ምን መልሰው እንደሆነ የለም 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 እግዚአብሔር ጾባኮ እግዚአብሔር ስለነ ይህ እስራኤል ጾባኮ እግዚአብሔር ስለነ ሰንዲያ እግዚአብሔር ከኛ ጋር ባይሆን ኑሮ
أعزل أيواني نأمهوكونا زيادر كن يأجار باينور نرو سواج اندماي بالباسات أمو نبار وعاتو نبار روسي تتناقر زيادر لسكن دقوان زور ربي ولو مادر ايجارنا ناك زيادر بحيلة جن أنو أدوانا عيسو اندمت أني ودهال ورسو لاتو اندمن ودهالو اندمت أني انداكمي كدوسان ودوت يليسو مولوكو مواترانو ولكن هناك مجموعه من المجموعه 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 من አሁን የወርቅ ቤተክርስቲያን የብር ቤተክርስቲያን ምን ሰራው ለሚመስላችኋል አቅማችን እስከሚያልቅ ነው أزوال يلدن ورق أزا بر قطلن ورق كذا انق يالقال انقلي هي يالدن هينو اسكزي مرد يالدن يه يالدن هينو كبسان دمو يغزا هيلا چون چرسو يوددتا يغزا هيلا چون قطلن چرسو يوددتا نا كبس دايت ومولو هيلو يوددون البارا نامن يلال تاسينا مدنو عاسنانا سماياتا ووردا زيادير انين لمردات متا بهاي متا بهاي لمرداتن لما ملكتن زيادير انين لمردات بهاي متا زيادير سماياتن زكزك عربو متا يالو سول لمردات زيادير فتصوم حيال مهونو فتصوم حيال مهونو مالت من مالتن بسوزن يمعي تشالنگر بغزيهر تشرو سلم نتان لهم زيهر كل كزيه سواباك كرو يوم جامس مره يقواك مره بسارة قلنا تشنا ستمتا انش اتيا زنه بيوكو ما يتبقى الكو خو ترال كزيام نيارك چنش عرقان مره بلات لفظة ستمتا قط عريازو بلات ينه بيتبقى ايه زيهر وجيانو بونت مره زت أيما تو فرسان يوتشين زهن دسي سارا يروت كسس متى عندي توها وها عزت شيت ريت واي بيت أبكار زت أيما تو سارا قلنا يوز كسرائيل نوكت أمن جالا يتو قلنا يبرس سارا قلنا وچان يروت أسي متى كدبر تاورس وردو نبارك بدي ورات ألوت سكتلو سي سارا يروت يروت أسيير فرسان يأي قلن يأسر ميسو قلو عالي تعمدي سير عالم وحات أمتن وحات أمتن وحات أمتن وحات أمتن دهنا ني وطتات التعلو عالبتا وطت ستتشنا يتت أسر ومنكس ونكس في روان لسنيان ودهومنيان نبارك يمتن روزيان لنات ورنيا لنا بلتن يسرائيل تلا تغينتن عاستيني تا يسرائيل عملاك عنده بدك كاميتو بني بسيتي توج هاي المتادر يانت هاي المسكنة يعني هاي المسكنة بلا شكارون هم قطوا لأسمان تاشر كلا بمدوشا رب تشيج او زيهر لزينا زيهر بحي الورد دائم ناسك مهن سراوي تزوسي وقتو قلس لا لنه جديون سوسمته لكار قلس هين تا بمبزواني تتاون توين وشا بعد جوما سراوي نزوت ألف الفارغو ميزة طعم دي توقو مبسو ميزة طعم مدرائي صور من فساق وجاي ولم يجانون اندازي هارغو بزيهر يرادا بومت مر خوالي خوالي سني زوية متاشمان يوان هيت جغنائي جغنائي فارده چند اسرائيل شاة چند نقو عمباون دفنو وحاون دفنو عمباون قطرو اميادر قوت سي تفاچو سي چنان نقو ያቺ የሶስት ቀን ጾመችና አጃዋላ የጾም ልብሷን አውልቃ ቅባቷን ተቀብቷ ልብሷን ለባብሳ ቀጥላ በእነዚያ ከተማ ሄደችና በሆሊ ሆሊስ ከተማ እኔ ለአንተ ሰላይ ልሆን መጥቻለሁ እና ግን መረጃ እንዳቀብልስ ወጣ ስገባ ወታደሮች እንዳይከለክሉኝ ንገረልኝ አለች
ايوه سدلልኝ የተባለ ሰው ራስን ይሰደላል ችግሬ ነው سدلልኝ ማለት ሰውን ለወግ ማለት ጥሩ አይደለም እስቲ ነገር የምን እንደሚመቁ ይጠይቀና ንገረኝ አንሽም ሰው እንደዚህ ያለ መሄድና ደግሞ የናንተ ሰልሎ ደግሞ ለነሱ ይወዳል ሰላይ መልሶ ይሰደላል የሚባለው ለሲ በጣም አጨቀረ ዛራ በይ ከኛ ከስጋውም ከጠጁም ስባል ይልም ይስንቅሽ ያለ ለዚህ ነው የሚበላ እንዳያረክሳል አረ በደም ባርጋ ስክራ ወታደሮች ሁሉ ሲታኙላት ገብታ ስክራ ሲያበቃል እንዳይሆን አድርጓ ሰል ስመጣ ደግሞ የስንቅ ከረጢቴን እያያስኩ ስለምመላለስ ምንድን ነው እንዳይሉ ነገራቸው ወ አንገቱን ቋጥራ በገብስ አቅማድዋ ነው ጁ አንገቱን ቆርጣ ማለት ቆርጣይና ይኸው ማፈሪያ የእስራኤል መሳፍንት ሁሉ ይኸው እግዚአብሔር የእስራኤል አምላክ በእኔ በሴቲት ውጭ ይህንን ኃይል አደረገ ብላ ያሳየቻቸው ይኸው እግዚአብሔር እንዲያርብ ይረዳል አይረደ አለ እግዚአብሔር ናለ በኃይሉ ረዳኝ በሰው ኃይል ከምንረዳ በእግዚአብሔር ኃይል ይረዳን ይሻላል እግዚአብሔር ሲረዳ ኃይሉ ብዙ ነው ሰው ሲረዳ ኃይሉ ሰብስቦ ነው እግዚአብሔር ሲረዳ ደካማ ሰብስቦ ነው ምድርን በውሃ ላይ ያጸናው በብረት ላይ አላቆመው ሰማይንም ብሎ ነው በቃ ዘሰፎ ለሰማይ ከመቀመር ነው ዝም ብሎ ዘርግቶ አያመረው ምሰሶ አላቆመለ ደና ደና ምሰሶ ምስማር አልመጣ እንደተተራዊት መወጠር ያላነጀ ዝም ብሎ ነው አዘጋጀው እግዚአብሔር ወቃለ እግዚአብሔር ጸና ሰማያት አካላዊ ቃል ብቻ ነው በቃልነቱ በስልጣኑ አጥንቶ ያስቀመጣቸው እና እግዚአብሔር ሲረዳ በኃይሉ ይረዳል ወቆባታ ይተገሪሁ ከግሩ በታች ጋጋለ አለ ተሰውሮ ይረዳኛል ይላል ተሰውሮ ይረዳኛል እግዚአብሔር ሲረዳ ምን ነው ተሰውሮ ይረዳ አይታይ አለ እግዚአብሔር ተሰውሮ ሲረዳን እግዚአብሔር ያረገልን አይመስልም ምክንያቱም እግዚአብሔር ይረዳን ስለማይታይ ማለት እግዚአብሔር ገብቶን አውቀን ጠይቀነው ካስቀረልን ችግር ሳናውቀው ያስቀረልን መከራ ይገዛል ሳናውቀው በእኛ ላይ ተመክሮ የቀረው ብዙ ነገር አለ ሰው ብቻ አይደለም የሚመክረው ዲያብሎስም የሚመክረው ብዙ ሳናውቀው የቀረልን መከራ ብዙ ነው ከማውቀው እየተጠብቃለሁ ከማላውቀው እየተጠብቀኝ ያለ ተላስተው ከወዳጆቼን ከጠላቶቼን እየተጠብቃለሁ ከወዳጆቼን እንተጠብቀኝ ከጠላቶቼ እኔ እየተጠብቃለሁ ከወዳጆቼስ እንተጠብቀኝ ጠላት መዋያው መምጫው ይታወቃል ወዳጅ ነው የሚወዳሰው ግን አይታወቅም ስለዚህ ከወዳጆቼ እየተጠብቀኝ ተሰውሮ የሚረዳ እግዚአብሔር እንደዚህ በማለጅ እንደረዳን ስለማናውቀው ውለታው አይታወቅለት በማንጅ እንደረዳ ስለማይታወቅ ለረዳ ነው ለአማቆ ስለማይመጥ ስለዚህ እግዚአብሔር ተሰውሮ ይረዳል ሊረዳችን ደግሞ አይታወቅም ተደብቀው የሚመኩትን ተደብቆ የሚያምረካል እነዚያን በተን ያደርገዋል ወይስ ማለት ጸላይቴስ ሕያዋን እሙንቱ ወይሄ ይሩኒ ወይመይጣለ እኪት ሊበጸላይቴ ይላል ቅዱስ ዳዊት ጠላቶች አለናለን ባዮች ናቸው ሀያላን ናቸው በእኔ ላይ ይበረታቱብኛል ክፉ ምክራቸው እንግዲህ ወደ ራሳቸው ምንድን ነው ምለው ይመልሰዋል ወይባ አቅስስኪሆም ውስተሉ ቦም የገዛ ሰይፋቸውም ወደ ልቡ ናቸው ይግባ በገዛ ሰይፋቸው ተውልተው ይጠፋሉ ይላል እና እግዚአብሔርን ተሰውሮ የሚረዳ ተሰውረው ለሚመክሩ ተሰውሮ ያያል ተሰውረው ለሚገነቡ ተሰውሮ ያማፍረስ ያውቅበታል ከመህንፃ ደቂቅ ኮነ መቅሰፍቶሙ ጫት አፈረሰ አባይ ተፈረሰ ብለው አፍርሰውት እንደሚወዱት እንደ ህፃናት ግን እግዚአብሔር የክፉ ሰዎችን ምክር እንዲህ ያፈርሰዋል ዳይፈርስ ያደርጋል የዲያብሎስንም የመሰሎችን እንዲያርጉ እግዚአብሔር ተሰውሮ ይረዳል ተጽዕነ ላይ ለች ሮቤል ወሰረረ እግዚአብሔር ፈጥሮ ይረዳል ይላለሙ አሁን ምናለ በኃይሉ ረዳኝ ተሰውሮ ረዳኝ ፈጥሮ ረዳኝ ነው
ፈጥኖ ረዳኝ አላጅ ከተው በተወረወረ ሰይፍና በሰው መሃል የጊዜ ርቀት የለም ሳኦል ወደ ዳዊት ዲያርጎ ጦሩን ሲወረውርለት ናበገና ደብረልኝ ብሎ ጠርቶ ዳዊት ወልዴ ቃል ከማይዘኝ በቅን አስተረድር ልቡኔ በሙሉ ይመስላል ነፍሴ ከስጋ እለይ ትላለች አንተ ስታንጉራጉ ናደርድልኝ ብሎ ሲወረድለት ጦሩን ሲወረውር አድነን እግዚኦ ብሲንኩኝ አቤቱ ከክፉ ሰው አድነኝ ሲል ሳይፉ ሂዶ ከግድግዳው ላይ አረፈ ጦሩ ዳዊት ሁልቅ ብሎ ወጥቶ ሄደ ፈጥኖ ረዳኝ እግዚአብሔር ፈጥኖ ይረዳል እንደዚያ ፈጥኖ የሚደርስልን ቅርብ ወዳጅ ማንም የለም በእግዚአብሔርና በእኛ መካከል ምንም የጊዜና የህይወት ርቀት የለም በእግዚአብሔርና በእኛ መካከል የህይወት ርቀት ብቻ ሳይሆን እኛ ለራሳችን ከምንደርስለት ይልቅ እግዚአብሔር ለእኛ የሚደርስልን ይበዛል እግዚአብሔር ለእኛ የሚደርስልን እኛ እኮ ለራሳችን ሩቅ ነን ታውቃለህ ሩቅ ወዳጅ የሚባለው ፈጥኖ የማይደርስ ለችግር የማይደርስ ነው እኛ ለራሳችን ሩቅ ነን ለራሳችን የማይጠቅመንን እናስባለንና እግዚአብሔር ግን ቅርብ ነው ከራሳችን ተሽሎ ለራሳችን የሚያስብልን ከእኛ ይልቅ ለእኛ ቀርቦ የሚያስብ የልብ ወዳጅ እግዚአብሔር ነው የልብ ወዳጅ ይህንን ነው ስለዚህ ቅዱስ ዳዊት ወሰረረ በክንፈ ነፋስ በነፋስ ክንፍ ፈጥኖ በነፋስ ክንፍ በረረ ማለት በፈረስ በነፋስ ተጭኖ የሚበር ፈጥኖ እንዲደርስ እግዚአብሔር ፈጥኖ ረዳኝ አላችሁ ወረስ ለጽልመተ ምስንጓሮ ዋውሩ ህንጸራሉ ይሁላን ወገን ነው ጨለማ መሶሪያውን ጨለማ አደረገ ይሄ ሁሉ ተሰውሮ ፈጥኖ ረዳኝ በኮርና ማዕቱ በቆባራ ማዕቱ በጠላቶቻችን ወረደባቸው እኔም ረዳኝ ይላል ሁላችንም እግዚአብሔር ፈጥኖ ይርዳል እስካሁን ምረቶናል እንግዲህ ይረዳል ተሰውሮ ነው የሚረዳን እግዚአብሔር ተኝተን የሚከላከልልን ነገር ስንት ታውቃላችሁ ወይ እንዳን ባዛ ተገልጠን እያደር የሚጠብቀን እግዚአብሔር ርዳትነት ስንት ነገር አለ በእውነት ማለት ዲያብሎስ እኮ የሰው ልጅ ይወዳል ደግሞ ሰዓሊ ለነቅድስ ከዘኗ የተረፉትን ይበቀላቸው ዘንድ ባሻዋ ላይ ቆም አይደለም የሚለው ዲያብሎስ እኛን ለመበቀል የማይፈነቅለው ድንጋይ የለም ትንብሎ እንድንሞት ደስታው በዚያውም በእኛ ያበላል ጥንቃቄ እየበላን ስንቱን የምናዋጉ አይደለም አንዲቱ የእንጀራ ቁራሽ እንኳን ወደ ሳምባችን እንዳትገባ በዚህ ሁሉ እንጠብቅ እግዚአብሔር በዚቹን ጠብቆ አስተኝቶ ተንከባክቦ ነው የሚያኖረን እግዚአብሔር ማለት እፍን ሽፍን አርጎ አክብሮ ነውረኛ ልጆቹን የሚያከብር እንደ እግዚአብሔር ያለ ማለት ነው የከበረ ልጁን የሚወድ ብዙ ሰው አለ እናት ልጇን ትረስኑ እሙሉዳ እናት ልጇን ትረሳለች አዎ ትረሳለች ምን የምትወደው ልጅ ቢሆን ሙቶ አብራችሁ ቀበሩኝ እንዲያበሉኝ ቢያንስ ስንትተኛ ትረሳዋለች እግዚአብሔር ግን ልጆቹን አይረሳም ሁልጊዜ የትም የወደቁ ልጆቹን ቆጥሮ ሰፍሮ ፈልጎ አክብሮ የሚያኖር እግዚአብሔር ነው እንደ እግዚአብሔር ያለ ማንም የለም ምኑ ውቅቱ አምላክ ዘይመለ እግዚአብሔር ከእግዚአብሔር በቀር አምላክ ማን ነው ከእግዚአብሔርስ በቀር አምላክ ማን ነው ከአምላካችንስ በቀር እግዚአብሔር ማን ነው ማን ይመስለከ ብና ማለት እዚህ ቆም አንተ ውቅቱ ዘትገብር መንከ ድንቅ ነገርን የምታደርግ አንተ ብቻ ነህ ብሎ ያመሰግነዋል ነቢዩ እና እግዚአብሔር እንወደዋለን እና ተጽዕነ ላይ ለኪሩቤል አጽነነ ሰማያተ ወወረደ ልዑል ባህሪውን ዝቅ አድርጎ ወደዚህ ዓለም መጣ ይሄ ነው ዘወረደ ያሰኘው እንግዲህ አንደኛው መውረድ ሰውን መርዳት ነው ሰውን መርዳቱ እግዚአብሔር መውረድ ይባላል ማለት ሰውን መርዳቱ እግዚአብሔር ወረደ በቸርነት ማለት ነው በቸርነት ወረደ ማለት በቸርነት አይኑ አየ ማለት በቸርነቱ አይኑ አየ ተሰውሮ ረዳ ኃይሉን ገልጦ ረዳ ለደካሞች ኃይሉን ገለጠላቸው አቅነት ኮሙ ኃይለ ለድኩማን
تدكاموش هايم أستاتر كاتشو إلان إهنن عربو يردان ولتنيا وردان مالت سقال له سو سماياتن زكزك عربو وردان سماياتن زكزك عربو وردان سماياتن زكزك عربو وردان سوستف جوجنا يلوز سماياتن زكزك عربو مورد عندنيا لقول باهيريون زك عربو مالت لقول باهيريون سبات سمايات ناچو سبات لمن تبالي اگزائر باهيرو عندنو سبات لمن نو سمايات تبلو يتطرد سبات سباتو سمايات تبالوت اگزائر سباتو غبر باهيريات اني سباتو غبر باهيريات ميبالوت اگزائر ملاعاتو عند سفاتو ولا خلط رقاتو صوست منقستو عرات رأيو عمست كبرو سدست لأننا سمعت النذيك جاي سمعت بلد سمعت زكا بيتبارد النذيك بدتنا صورو مدت عملت سمعت زكا بو مدت عملت النذيك بدتنا صورو مدت عملت من هم من هم؟ سفادو رشي مانجستو تبايو كبروه لأننا النذيك نعيشو مدت ላይ ከፈልና በየትነት መከበሩ ከብር ነው ክብር እግዚአብሔር በነቢያት ባህሪያት በቅዱሳን ዘንድ የከበረ ልዕልና ከመላእክት ከደቂቀ አዳም አይምሮ የመጠቀ አይመረመሬነቱ ርቀቱ ስፋቱ በዓለም ሁሉ መኖሩ መንግስቱ ዓለም መግዛቱ እነዚህ በትህትና ሰውሯቸው መጣ ነው እነዚህ በትህትና ሰውሯቸው መጣ ወደዚህ ዓለም ወረደ ወቆባር ታይተ እገሪሁ ወቆባር ታይተ እገሪሁ ወደዚህ ዓለም ሲመጣ እገሪሁ የሱ ግሮች የተባሉት ሐዋርያት ሰባዲት ካህናትና ምዕመናን ናቸው እነዚህ የእግዚአብሔር እግሮች ይባላሉ ሐዋርያት ሰባዲት ካህናት ምዕመናን የእግዚአብሔር እግሮች ይባላሉ ጭጋግ የተባለ ለሐዋርያት ለሰባዲት ለካህናት ለምዕመናን የተሰጠ አጋንንትን የሚያጠፉበት ስልጣን ነው ዕቁባታይ ተገሪሁ እንዲሞ ወረደ ከተማይ ወርዶ መጣ ስላልን ግን እንኳን ለሱ በሱ ላመኑ ለሱ ተከታዮች አጋንንትን የሚረጡበት ስልጣን አላቸው ሰጥቷቸዋል ክርስቶስን አምላክ ወልደ አምላክ የባህሪ አምላክ የሚያሰኝ ወይም ክርስቶስ አምላክ ባይሆን ኑሮ በሱ ያመኑ ሰዎች በሱ ስም ኃይል ማድረግ አይችሉም ነበር በሱ ስም ሙት ማንሳት አይችሉም በሱ ስም ድውይ መፈወስ ባልተቻላቸው ነበር አጋንንትን ማውጣት ባልተቻላቸው ነበር ስለዚህ እሱ እንኳን ለሱ በሱ ላመኑ ጽኑ ስልጣን አላቸው ተጽነ ላይ ለኪ ሩቤ ስጋኔ ባህሪ አምላክ አደረገ ስጋኔ ባህሪ አምላክ አደረገ አጽነነ ሰማያት ወረደ ልዑል ባህሪውን ዝቅ አድርጎ ሰው ሆነ ተጽነ ላይ ለኪ ሩቤ በኪሩቤል ጀርባ ተጫነ ማለት ወሰረረ በክነፈ ነፋስ ይቀድማል ስጋ አምላክነትን ገንዘብ አደረገ ተጽነ ላይ ለኪሩቤል በዘባነ ኪሩ በየማነ አብ ለመቀመጥ ለመፍረድ በቃ ማዕረገ መላእክትን በጫማ ተጫምቶ ውሳኔ መንጦ ላይ ገብቶ በዘባነ ኪሩ በየማነ አብ ተቀምጦ ለመፍረድ ለመመለክ በቃ ወሰራራ በክነፈ ነፋስ በሐዋርያ ተሰበከ ነፋስ የተባሉት ሐዋርያት ናቸው ነፋስ ያሰኛቸው ነፋስ ፍርድን ከገለብ ከፍሬን ከገለብ አይደኛል ጻድቃንና ኃጣን በኋላ በግራና በቀኝ የሚቆሙት በሐዋርያት ስልጣን ስለሆነ በጉባኤው ድማ ያቆማል ይነፈንሳል በ
በቀዳሚው ቃል ማጭድ ያጭናል ያጭራል በሰለስቱ መይት በሬ ያበላኛል በስልጣነ ክህነት ነፋስ አውግዘው ይለያል። ስለዚህ ቀዳሚው ቃል እያነሱ እጭድ የሚያደርጉ ጉባኤን አውድማ የሚያደርጉ መምህራንን በሬ አድርገው የሚወቁ ስልጣነ ክህነትን ነፋስ አድርገው አበጥረው የሚለዩ ኋላም በእነሱ ስልጣን ሰውን በግራ የሚያቆሙ በቀኝ የሚለዩ ወሰላለ በክነፈ ነፋስ ለስብከተ ወንጌል ለተራድኦ ለትሩፋት ለምግባር የሚፋጠኑ ሐዋርያት ነፋስ ተብለው ተጠርተዋል ማለት ነው። ወሰላለ በክነፈ ነፋስ ወረሰየ ጽልመተም ስዋሮ መስተዋሪያውን ጨለማ አደረገ ስጋን ቅሉ የማይመረመር የባህሪ አምላክ አደረገው ስጋን ቅሉ የማይመረመር የባህሪ አምላክ አደረገው ቀዳ ዳህራዊ ልደቱ ለቀዳማዊ ልደቱ ማስረጃ አደረገ ኦቁም ይመነቆታት ይሆነ የወጣችሁ ማንንም ናችሁ ክርስቶስን ምለን ነው በእንጂ የመነናችሁ ማንንም ናችሁ በእንገሩ አሬ የወጣችሁለት ክርስቶስ ማወቅ ይገባል አይገባም? አሁን እንዴት ወረደ እንዴት ባረገ ማወቅ ይገባል። የወጣንለት ነው ማለት ማወቅ አለበት። እንዴ ቆይ አንድ ታደም ማለት ትርፋችን ማን የመን አይተፉ ማን አባቦ ማይ ነው ወይስ ማን ትርፋችን ማን ክርስቶስ ነው ትርፋችን ትርፋችን ክርስቶስ ነው። እናትን አጥቶ ማንም አደረገ ክርስቶስ ነው እንጂ አባትን አጥቶ ማንም ሚስትን አጥቶ ባልን ትቶ ልጅን ትቶ ሹመትን ትቶ ቤትን ትቶ ዓለምን ትቶ ጌትን ትቶ ማንም ክርስቶስን ክርስቶስን ለማድረግ ዋና ለመሆን ሌላ ምንም ነገር የለም እንጂ እኛ እንዲሁ እንደዚህ ያለ ክርስቶስን ለማድረግ ነው የመጣ አለ ክርስቶስ ነው ይገባል። ስለዚህ ስጋ የባህሪ አምላክ ነው። አሁን እንግዲህ ተርጉም አሁን መነኮሳት የሚተረጉም ቆይ ሌሎቻችሁ ዝም በል ተማሪም ዝም በል እንግዲህ አንተ መነኩሴ የሚተረጉም እሺ ሰማያትን ዝቅ ዝቅ አድርጎ ወረደ ተርጉም እንግዲህ በሉ ተርጉም ምን ማለት ነው እ ተናገሩ ሰማይን ዝቅ አድርጎ ወረደ ምንድነው ትርጉሙ ባህሪውን ዝቅ አድርጎ በሉ ተናገሩ መነኩሴ ብቻ ሊናገር እናቶች ማባቱ ተናገሩ አጽናነ ሰማያተ ወረደ ሰማይን ዝቅ አድርጎ ሰማያትን ዝቅ ዝቅ አድርጎ ወረደ በሉ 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 ዝቅ አድርጎ ወረደ ፍጡት ልዑል ባህሪውን በሉ በትህትና ነው ብሎ ዝቅ አድርጎ አለ በትህትና ምን አድርጎ ወረደ ምን ባህሪውን ሰማይ የተባለው ነው ልዑል ባህሪው ነው ማለት ሰባቱን እንዳትረሱ እሺ ተጠነ ላይ ኪሩቤን በኪሩቤን ላይ ተቀመጠ ደግሞ ይነግሩ አንድ ያለው የሚወገን ስጋ የባህሪ አምላክ ሆነ። አባ ጋፈር መነኮሳትን ሰብስቦ አንድ ጥያቄ ጠየቁ እና ሲጠይቁ ሁሉም መልሱ መለ አለ ሁሉም ያነበቡ መልስና መነኩሴ መልሱ እኔ ያላውቀውም ሲባል አባ ጋፈር ምን አለ መልሱን ያውቁት አባ ናቸው አሉ ማለት ነው። እንግዲህ ያላውቀውም በሉ እያልኳቸው አይደለም ልጀጃሮች ደግሞ እንዳታደርጉኝ ማለት ነው። እንደዚህ እንደዚህ ምንድን ነው አናውቀውም እያላችሁ ከሆነ አንግባባም ማለት ነው። ግን ምን ላድ ፈልጌ ነው መነኩሴ ለትህትና ምን ይላል አለ ማለት ፈልጌ ነው ጠፍቷል አይደለም። ስለዚህ ወረደ ማለት አምላክ ሰው ሆነ በሉ በኪሩቤል ላይ ተጫነ ማለት ሳ ሰው አምላክ ሆነ በሉ ሰው አምላክ ሆነ ማለት አሁን ደግሞ ተመልከቱ እሺ ከብዙ በታች ጭጋግ አለ ተጉሙል እግር የተባለ መነድ ሐዋርያት እሺ በሉ ሰባት ተናገሩ እንጂ እሺ አቤት ሐዋርያት በሉ
እኔ አልተናገራቸው አቆማን አያ እሺ ሰባት እሺ ካይና እሺ ደስ ምመናን ምመናን ነው እንጂ እነዚህ ክፍል ምኖች ይባላል እግሮች ተርባብ ይረገጣል በግር ወድም ሰይጣን ነው የሚረገጣል በምንክ በአያት ወድም እሺ በሰባት ይባል እንጂ እሺ በካይና ደላስ በምንመናን ምመናን ራሱ አጋንንትን ምን ማለት ስልጣን አላቸው የመርገጥ ስልጣን አላቸው እንኳን አይወዳቸው የእናንተ ሃይማኖት ትክክል ደግሞ ምንድን ነው ማስረጃው የምታምኑበት ክርስቶስ ደግሞ አቅም አለ እንኳን ለሱ ለእኛም አቅም አለን ነው ለእኛም አቅም አለን ለልጆቹ በሱ ስም እስቲ ሌላውን እምነት ጥራና ያመንክበትን ነቢይ ጠርተን ሰይጣን ይሽልን ሞክራስ ክርስቶስ ነቢይ አይደለም የነቢያት አምላክ በስሙ ኃይል ያስደርጋል በስሙ ኃይል ይደረጋል እንኳን ለሱ ለልጆቹ ሌላ ቆባር ታይተገሪው ከእግሩ በታች ጋጋነ ሰውየው ሰው ሲሆን ያወቀው የለም እስኪ በሉ ሰው ሲሆን በሉ እሺ ምኑን ሰው የሆነበትን ምስጢር ያወቀ የለም ሰው የሆነበትን ምስጢር ያወቀ የለም ወቆባር ታይተገሪው ታሪክ የተባለ ምድር እግር የተባለ ልደቱ ከዛ ተባለ ምን ሆነ ደግሞ ሰው ሰማያዊ ልደቱን ሰማያዊ ምድራዊ ልደቱን ታይታለ ከዛ በኋላ ደግሞ ምን አደረገ እግር ያለው ምድሩን እግር ያለው ልደቱን ሆነ ታይት ያለው ምድሩን ነው ከዛ በኋላ ሰማይ ያለው ሰማያዊ ልደቱን ነው ወረሰ ወአውዶይ ጸላሎቱ በዙሪያውም በዙሪያውም ጥላ አለ አለገም አሁን ወቆማ ሲል ከእግሩ በታች ጭጋግ አለ ሲል ለሰማያዊ ልደቱ ምድራዊ ልደቱን ማስረጃ አደረገ ለሰማያዊ ልደቱ ምድራዊ ልደቱን ማስረጃ አደረገ ምልክት አደረገ ወቆባር ታይተገሪ ለሰማያዊ ልደቱ ምድራዊ ልደቱን ማስረጃ አደረገ በሰማይ አንድ አባት እንዳለው ከአባቱ ብቻ መወለድ በምድር ከእናቱ ብቻ ተወልዶ አሳየ ማለት ነው በምድር ከእናቱ ብቻ ተወልዶ አሳየ ያለ አባት መወለድ ያለ እናት መወለድ አሳየ ልደት ቀዳማዊ ታውቀ በዳህራዊ ልደት ያሰኘ ይሄ ነው ማለት ነው ለዚህ ምልክት አደረገ ያም ሆኖ አይመረመርም ያጠመቀው ዮሐንስም ያውቀው ነቢያትም ያውቁትም በባህል ጸባ የወሰነችው መቤታችን አታውቀው ፈጽሞ ያወቀው የለም ልሁድ ባህሉ ዝቅ አድርጎ መጣ እንዴት ብሎ ወረደ እንዴት ብሎ ወረደ አጽነነ ሰማያተ ወወረደ ማለት ነው እንግዲህ ካለበት ዓለም ወዳለበት ዓለም መጣ እስኪበሉ ደግሞ ካለበት ዓለም ወዳለበት ዓለም መጣ እስኪ ይገሩ ካለበት ዓለም ወዳለበት ዓለም መጣ ካለበት ዓለም ወዳለበት ዓለም ይማን እንዴት ብሎ ነው አምላክ ወደዚህ ዓለም ሲወርድ ሰማይን ትቶ ነው ወይ መንበብን ትቶ ነው ወይ እንዴት ብሎ ነው ወረደ ሰማይን አልተወም ካል እንዴት ብሎ ወረደ ይህንን አወራረዱን ማወቅ ይገባል ማለት ነው እንዴት ብሎ ወረደ ካለበት ዓለም ወዳለበት ዓለም መጣ በሰማይ አለ በምድር አለ እዚሁ እያለ ወደዚሁ መጣ ይኸውላችሁ ከሰማይ ወደ ምድር መጣ ከምድር ወደ ምድር መጣ በምድር ሲመላለስ በምድር ወደ እናቱ ሲመጣ ከምድር ወደ ምድር ከእናቱ ወደ እናቱ በእናቱ አድሮ ነበረ የከዊን ስጋ ሊለብስ ዘንድ ወደ እናቱ መጣ በረድኤት ካደረባት እናቱ በስጋ ስጋዋን ወደሚለብስባት እናቱ መጣ በረድኤት ከመላባት ምድር በኩነት ወደሚመላለስባት ምድር መጣ በረድኤት ከሚያፈሰው ውሃ ወደሚጠመቅበት ውሃ መጣ በረድኤት ካሳደገው እንጨት ወደሚሰቀልበት እንጨት መጣ ከዓለሙ ወደ ዓለሙ መጣ ዓለሙ የራሱ ወደ ራሱ ዓለም ራሱ መጣ ወደዚህ ዓለም
እንደምን እንደሆነ መጣ ይባል እንደዛ ሆኖ መጣ ይላል ሊቃውንት እንደምን ታዙ አረ እንደዛ ሆነ እንደዛ ዛ ነፋዩ ሙሻረከው ስሩ ሳይነቀል ጫፉ ምልሶ ይነሳል መሬት ልሶ ይነሳል ክርስቶስ ስለዚህ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ ሰው ሲሆን ከሰማይ ከአባቱ ቅብ አልተነቀለም ማለት አልተለየም ማለት ነው። አወራረዱ እንደዚህ ነው። አንድ ሁለተኛ እንደ ብርሃን እስኪ እንደ ብርሃን ወይ ወይ እንጂ እንደ ብርሃን ብርሃን ከፀሐይ ከክበቡ ወጥቶ እዚህ ሲያርፍ ከዓይናችን ጋር ሲዋሃድ ከፀሐይ ከክበቡ ይነጠላል አይተላ ይነጠላል ስለዚህ ክርስቶስን ከአባቱ መንበር ሳይለይ ወደዚህ ዓለም መጣ እንደምን አይደል እንደምራን ያለው እንደዛ ያለ ፀሐይ የሶስቱ መጠሪያ ነው ፀሐይ ወደቀች እንደሆነ ማለት ነው እንደምራን ነው ፀሐይቱ የት ያለ ደስያው ከሷ ወጥቶ የሚመጣው ምን ይባላል ከዛ ይነጠላል አይነጠልም ስለዚህ ክርስቶስ ከሰማይ ከአባቱ መንበር ሳይለይ ወደዚህ ዓለም መጣ የመጀመሪያው ምሳሌ እንደምን ሁለተኛው እንደምን አይ ስለዚህ ዛፍ ነው ሲማራ አለ ውቱ ሀረገወይ ዘጽድቁ አውየ ተካሊሁ ወላዲሁ ሲል ለስጋዊ ሲሆን ደግሞ ፈቃዱ ፈቃዱ እሱ ነው ሲል ያጸና እሱ ነው የፈቀደ እሱ ነው ማለት ነው እኔ የወይን ግንድ ነኝ ተካዩም አባቴ ነው እናንተም ቅርንጫፎች ናቸው አለ ዮሐንስ ወንጌል ምዕራፍ 15 ላይ እንደዛ መምጣት አዛራኝ አንክርጫ ማለት ነው ተላይ እንደበረ እንደ ብርሃን መጣ ብርሃን መጣ ወደ ዓለም ሁሉ ተሰበከለ በሰረቀ ለጻድቃን ወለረቶ ዓለም በትፍሲት ለጻድቃን ለአብርሃም ለይስሐቅ ለያዕቆብ ብርሃን መጣ ድንቃቸው ለቀና ለነቢያት ብርሃን ክርስቶስ ተወለደላቸው ለሐዋርያት ጨለማውን ዓለም ገለጠ ስለዚህ አነ ውእቱ ምንድን ያለ ዋሎ አሉ በዚ ዘተፈነው እምሃለ እግዚአብሔር ሰማይ ይሁን በእንተ ብርሃን ወለዲውስ ይኳን ብርሃን ዳይሙ ሰማይ ይሁን በእንተ ብርሃን ወብርሃነ ጽድቅስ ያበር ለሁሉ ዓለም ዘሃሎ ውስተ ዓለም ለዓለም ሁሉ የሚያበራው እነተኛው ብርሃን ግን ወደዚህ ዓለም የመጣው እርሱ ነው ወውስተ ዓለም ሃሎ በዓለም አለ ዓለም ሰል ይያይመው ዓለሙ ግን አላወቀው ምንም ያላወቀው ህይወት መሆኑ ትንሳኤ መሆኑ መዳኒት መሆኑ ያብ የባህሪ ልጅ መሆኑ ከቱም ድንግል የተወለደ መሆኑ ይሄን ያወቀ የለም እሱ ግን ብርሃን እንዲሁ ለተናገረ አለውቱ ብርሃኑ ለዓለም ወኩሉ ዘይተልወኒ እየሪያ ለጽልመት አላ ይረክብ ብርሃን ይወት ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ እኔን የሚከተል ጨለማ ልቆና ከቶ ያገኛል የህይወት ብርሃን እኔን አግኝቶ ደስ ይለዋል የዘላለም ህይወትን ያገኛል ወጽልመትን ይረክቦ ይቀርቦ በእኔ የሚኖር ሰው ስለዚህ እሱ ብርሃን ዓለሙ ግን ክርስቶስን ለምን አልተከተለውም ብርሃን መጣ ውስጥ ዓለም ወአብደረ ሰብ ጽልመተም ብርሃን ብርሃን ወደዚህ ዓለም መጣ ሰው ግን ከብርሃን ልቅ ጨለማ መረጠ እስመ ሁኩይ ምግባሩ ስራው ክፉ ነውና እንዳይደጥበት ሌባ መደበቅ ነው ብርሃን ያወጡ ሌባ ብርሃን ያወጡ ይደበቃል አይጣ አይደለም ስለ ብዙ ሰዎች ደግነት ሲወራ እኛ የስም ማክፊያ የምንጨምርበት እኮ የእነዚያ ሰዎች ደግነት የእኛን ክፋት የሚያሳይልን ስትል መስለን ይህን ታውቃላችሁ መልከቱ ሁሴት እገሌት እንደወጠውናት ወገሌት ያገባት ነበር ቃላል ጥሩናት ግን እንደወጠባባ ብዙም እንደው ደስ አይልም ያች ስትመሰገን እሷ ወርቃ ምቀረን ይመስላል ወንዱም ያረገለዟል ሴቶች ደግሞ እንደዚህ ይባላል በሌላ ሰው መልክ የኛ የማኛ የመልክ ክፋት ይታይበት ይመስላል ፈሪሳውያን ክርስቶስን ሳያምኑ የቀሩት እሱ መልካምነት የእነሱ ክፉነት ስለሚታይባቸው እስመ ኩሉ ዘኩ ምግባሩ ይጸል ብርሃን ወይ ይመጽእ ሀበ ብርሃን ከመይት ከሰቶ ምግባሩ
سراو كفو يهونا سو كله وده برهان اي مطعم كفو سراو ده يكيل لتبه خيال من كان مردم وده برهان اي مطعم كما أستاري مقبارو بقو سراو انتاين لتبه سلامي النسو كروم كالغريك مرين ارتوين مطعم سو خاستوان لما سايت ايوانو انديت لانك انيان ديو فرنسة تاتنا دولتيا لو فرنسة يالو ميبروتن امزو مغزالاي نتبو ونتفسا بوتو اسمزنتو ووتو والليه موتهي وحيو تحاوليه وتراتو يالا فنتفلق لتخفاوش فريدا يالرالي ميكبر عباتو نسو تهدو وجن عباتو نانج يتخفوتن فلق عنج يتسبروتن بوجن تتقرن يبازنوتن متتاجو يتقلزبزوتن عند منقار رقاجو يموتون يهود ستاجو يتعمموتون فوزاجو يجعل ما أباتون عبرران لاجو فتساتو فلاتو تفرر لاجو اندي بلوهي مالا عالمون تأجنو عالمون بيتالعين يعني مكني عالم اسم الزاجة والعالم عالمون نمتقل بدان لو نام يتالعين يعني بوزن مكان انجسو برهن يسمعي من قريات هاي يرسلون منو يعرضي النسان نايتو ستجين برنون بقو قدانا ماني مرانا بندلو تمعالو مني اسمعاني يوبا ودهو فوستو البيل اني يوباني كالي تمعالو لبين تهود رمع ندسو باق تهود سلاحي سلاحي لكي لبين تهود رمع نسو عوضي بلاي لكم كمبرين بلاي كلاي تشكو اسمع مزو علي لكالي وعوضي لسنين كمبرين الزب شكلي كاللان نو علي انتم كودان صور وانا اعرفكم شكمي كبداتشو عايزا نو لا تعرفاتشو لجرر اللي يميلاتشو تاوتتاتشو تارجم بلان يلو لاتشو بقو مسوات رقب بماكرا لدك ماتشاو نو يسرك ينك مسايت ميلتي كماتشو تتاتشو يزر على المسايت نيالو لاتشو نو تكاموتشن يسارفا ارسو ودزي هالم متا ارسوم يا عالمو برهنة عبرتهم سلسي تمنكر عيهود فريسوار لير نتاتشو يوشد خان نتاتشو لكسكسن نتاتشو زرافين نتاتشو سلمي قلنك بكنات كرسوز مكتر عقاتشو عهيزاب يسكا مكتو تاتشون متاو سلاقاتشو كرسوز مكتر عقاتشو يامنا قايدان مرات متانا يسمى واقاس هاي جيه تامرات مقلتة جيتمت مقلتة أستمارة ونتمت ونسرد دانا زيد ورا مسكرة موتيه تامرة بتاعت ماني فلقاتا مسكرة ميالتا شكا مالا مسكرة ميالتا شكا مالا سيب مشكا ميالتا ايام مكان يهدو ميلا ايام مكان يهدو تمس المنكسة سماعات بيسيا نقوسة زقابرة كالكابة نولدو لريجو منكسة سمعت الجوانجل الجوانجل تسفى دينا يسوع كرستوس لريجو سرق على ذلك سوي تمثل على ذلك على سرق توربا على عنده ويفر لك أنا نيا ليه لوك أسمي برفع سلاك عديس ويفر لك أنا نوا لوك ما يفر مكر نوا لوك ما عديس مستعجل جاء سوان لك أو زمو على إيه على أول مية مكان يوم مرة إيه لا تمر في بطن مكرمين يكال كل يامكاي جمر አሁን ሌላው ሰው ሁሉ በክርስቶስ ማምነው ሁሉ የሚያምነው እንዴ አምላክ ይደክማል እኮ ክርስቲያን ማለው ክርስቶስ ደከመ ተላለ ሲባል አምላክ አለ መስሊም ይያለ ነው አይደለም ወዳም ነው ይቀርብ ዘመናዊ ነው ይቀርብ ሆኖ ነው እንጂ ተቆቀዋል ክርስቶስ አምላክ ይሄ ይቀርበት ነው እንትና ማርቲን ሉተር የሚባለው የፕሮቴስታንቱ መስራች መነኩሴ ነበር የካቶሊክ መነኩሴ እና ማርጋሬት የምትባል ሴት ይወድ ነበር አለ እስፋን ማግባት ፈልጓል መነኩሴ ነው አሁን ማግባት ፈልጎ ወጥቶ እንዳያገባ አባቆ መነኩሴ ነበሩ ቆማቸውን ግን አግብቶ እኮ ነው ብሎ ሰው ይስቅበት ወለ ስለዚህ ምን ማድረግ አለበት ካቶሊክ አሰራሩን ማስተካከል አለበት አለ ጉዳዩ ያሰራር ችግር ሳይሆን ሌላ አሰራር ያሰራር ችግር አይደለም ይሄ አሁን አያችሁ ያሰራር ችግር ማስተካከል አለበት እነን ነው ካቶሊክ ላይ የሚስተካከሉ ነገሮች አሉ ቆም ነገሩ ግን
አቶ ማርቲን ሉተር ቀድሞ አባሳድ ለብሬን ጥያቄ ያቀረቡ ዝሙት ሳይፈጠም ለምን አላቀረቡት? ጉዳዩ ምንድነው? ስለዚህ የኋላ ማርጋሪትን አገባና ወጣ። ወጥቶ ሻለቃ ምንድን ያለ? እኔ የካቶሊክ አስተምሮ ችግር ስለገጠሙ መጽሐፍ ቅዱስ ለተረዳኝ በዚህ ምነት ምን ማለት ነው ይሄ? ኋላ ተመልከቱ፣ እግዚአብሔር ያሳያል፣ ክርስቶስ ያመልክታል። አሁን ማርጋሪትን አርግቶ ከወጣ በኋላ ኢየሱስ ተገልጦልኛል አለ። ከዚ በኋላ ምን የሚል አስተምሮ ጀምር? በኢየሱስ ደም ስለጸደቅኩኝ እኔ ስነ ምግባር አያስፈልገኝም። ምክንያቱም አባ መልኩሰ ሲያበቃ ለምን አገባ ሲባል መልሱ መልስ ስለሌለው መልሱ ምን ሆነ? በኢየሱስ ክርስቶስ ማመካኘት ነው። ስመሰብ ለእካዩ ሃይማኖት ያለብሳ ያለ ሊቁ ለዚህ ነው ሰው ክፋቱን ሃይማኖት ያለብሳታል። እስኪ በሉ ሰው ክፋቱን ምን ያለብሳታል? ሃይማኖት ያለብሳታል። መጥቶ እዚያ ይጠጋል ይላል። ስለዚህ ሊቁ ማርቲን ሉተር እኮ ያስተምሮ ችግር ተቃውሞ ነው እንጂ የሴት ችግር ኑሮበት ተባለለት ማለት ነው። በሊቅነት ውስጥ ገባ ማለት ነው። ሁሉ አይቀርበት እና ሰው ሳያመካኝ አያጅቦ ሳያመካኝ ይሁንኝ አለቻሉ። አየ በታች ሆኖ አታደፍር፣ በላይ ሆኖ አታደፍርሽ። እሷ በታች እየፈጣች ማለት ነው። አየ አቤት፣ አታደፍርሽ፣ በላይ ሆኖ እንግዲህ እግዚአብሔር ያሳያል። ምንያለሽሶ አያጅቦ ሳታመካኝ ብላኝ መቼም ያያ እንደው በጣም የዚህ ዘመን ሰው ምክንያት ነው። ስለዚህ ክርስቶስ ምን አለ? የለም እኔ ልደቴም አምላክ መሆኔን በማትለወጥ የሚታወጃ ሳይቻሉ በቃል አምላክነትን ያስረጃሉ፣ በታምራት ገልጫለሁ፣ ሞትን ድል አድርጌ ተነስቼ ገልጫለሁ። ስለዚህ ሰው የማያምነኝ ለስጋው ስለማልመቸው ነው ለማለት ቃል ወሙ ምክንያት ለየጋየሁም ሶበሰ ኢመጻይኩ ወኢነገርክ ወሙ እሚኮን ሆሙ የጋየ መጥቼ ባላስተምራቸው ኑሮ ታምራቴን ባልገልጥ ኑሮ ትክክል እኔ ለማመን ይህን አለማመን ይችሉ ነበር። ግን እያዩ ያላመኑ ስለ ስጋቸው ነው። ምክንያቱም ምን ይላል? አሁን ማርቲን ሉተርን ጠይቀው ተዘከሩ ጋር ለዚህ ሎጥ ይለዋል። የሎጥን ሚስት አስታውሷል። መንነ ወደ ዓለም አትመለስ ይለው ይህን የወንጌልን ቃል ለምን ጣስቀው ይባል። የለም የለም፣ አስተዳደራዊ ችግር ነው ብሎ በዚህ መ እና ሁሉም ያመካኝ ጀመረ እንጂ ክርስቶስስ የዓለሙ ብርሃን ነው። አንሶስው እዘ ብርሃን ብክሙ እስመ ዘያሀውሩ ውስጥ በጽልመት እያምራ በዘያሀውሩ ብርሃን ሳለላችሁ በዚህ ብርሃን ተመላለሱበት። በጨለማ የሚሄድ የሚሄድበትን አያውቅም። እኔ የድነትን ብርሃን አውጥቼላችኋለሁ። ይህ ብርሃን ሳይጨልምባችሁ በሞት ሳይነሳባችሁ አሁን በብርሃን ተመላለሱ። እድሜ ብርሃን ነው። የእድሜ ብርሃን ሰጥቻችኋለሁ። በእድሜ ብርሃን ተመላለሳችሁ ከሚው ድረሱ። የእኛን እግር አቅንቶ የሰማይ ጎዳና ሊያሳየን እሱ ወደ እኛ ዓለም መጥቶ ሰው ሆነ። ስለዚህ እንደ ብርሃን ወደዚህ ዓለም መጣ። እንደምን መጣ? አንከሩ ሐራ እለ እያስተርእዩ ልዑላን ይላል ያዕቆብ ዘስሩግ ሃይማኖተ አበው ላይ ሲናገር የሰማይ ሰራዊት የማይመረመሩ የማይታዩ የሰማይ ሰራዊት መላእክት፣ ሊቃናት፣ ስልጣናት፣ አጋዕዝት የእሱን ትሕትና ባዩ ጊዜ አደነቁ። ርዕዱ መላእክት ላይካሊሁ በመካኑ ልዑል ሶበ ርእይዎ እንዘ ይትላእክ ላዕዳይሁ ለእሱ የሚንቀጠቀጡለት የሚያገለግሉት በልዑል መንበሩ ቁመው እንደ ቅጠል የሚረግፉለት እንደ ሻሽ የሚነጠፉለት እንደ ግንድ የሚረበረቡለት ትንቢተ ዳንኤል ምዕራፍ 11 ቁጥር 1 ላይ እንደተነገረ አይላፋት ይትላእክዎ እሳት ይውህዝ እመንበሩ ተብሎ የተነገረለት አምላክ የደቀ መዛሙርቱን እግር ለማጠብ በትህትና ወርዶ ወገቡን ታጥቆ ሲያዩት አደነቁ፣ ደንገጹ። ብርሃናት እምነ ትህትናሁ ብርሃን መላእክት ከትህትናው የተነሳ ፍጹም ደነገጡ። ሲያገለግል ባዩት ጊዜ ከመ ያርት እግረ ሀይዛ ሀበ ፍቅረ ትህትናሁ እሱ ወደ መሰረተው ወደ ትህትና ወደ ፍቅር
ያነከሰውን በጠል ያነከሰውን በዘሙት ያነከሰውን በርኩሰት ያነከሰውን በጥርጥር ያነከሰውን ያይዛልን እግር ወደ ሃይማኖት ወደ ፍቅር ወደ ትትና ለማቅናት እግር ሲያጠብ ባይብል ጊዜ መላእክት ደረገጡ አንካሩ ጠቀ ወተደም ላይካነ አውሁ እምነትትናሁ ለወልድ ዘኮነ ገብረ ይላል ያዕቆብ ዘሥሩግ። የአባቱ የአብ አገልጋዮችና ሰራዊት የሚሆኑ ጌታ ሲሆን ሎሌ ሆኖ የመጣ የወልድን ትትና ባዩ ጊዜ አንከሩ ጠቀ ወተደሙ እጅጉን አደነቁ አመሰገኑ። ይህ ትትና የገባሁ ሰው ትዕቢተኛ ይሆን ዘንድ ወንጌል አታሰናብተው ትሁት ይሆናል። ስለዚህ ወረደ የተባለ ይሄ ነው። እንደ ብርሃን ወረደ፣ እንደ ዛፍ ወርዶ አፈራ፣ እኛን ቅርንጫፍ አድርጎ ቆጠረ፣ በብርሃኑ ከድቅድቅ ጨለማ አወጣን። ክርስቶስ የአብ ክንድ ነውና አባቱ ቅፍ ሳይለኝ ይመጣል። ፈኑ እዴከ ማርያም ተብሎ እንደተነገረለት የወደቁትን ለማንሳት ክንድ ከትክሻ ሳይነጠል የወደቀ ያነሳ የለም። ከአባቱ ሪና ሳይለይ መጥቶ የወደቀውን አዳም አነሳ። አወራረዱ እንደምንድን ነው ብትባሉ እንደ ዛፍ፣ እንደ ብርሃን፣ እንደ ክንድ። እስኪ በሉ እንደ ዛፍ በሉ። እሺ፣ እንደ ብርሃን፣ እንደ ክንድ ሰው ሆነ። ክንድ ከምትሰጥ ሳይለይ አቤት፣ አዎ፣ ከትክሻ ሳይለይ የወደቀ እንደሚያነሳ። ስለዚህ ክርስቶስ የአብ ኃይሉ ነው። አይሁድ ትእምርተ ይስያሉ፣ አይሁድ ምልክትን ይጠይቃሉ፣ ምልክት ይሻሉ። የግሪክ ሰዎች ደግሞ ወሰባጽር ጥበበ ይስያሉ፣ የግሪክ ሰዎች ደግሞ ጥበብን። ለግሪክ ሰዎች ቃለ እግዚአብሔር ከምትነግራቸው ተረት ትነግራቸው ይነቃሉ። አምላክ ሰው ሆኖ ነበረ ከሚባል አንድ አህያ የጠፋው ሰው ነበረ ቢል የግሪክ ሰው ጆሮ ይሰጣል ይላል አንድ ጸሐፊ። እንዲህ አድርጎ ይፈልጋሉ። ምህነሰ ንሰብክ ክርስቶስ ሀዘ ተሰቅለ እስመ ክርስቶስ ኃይለ እግዚአብሔር ውእቱ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክርስቶስ ለምናምን የእግዚአብሔር ኃይል ነውና አንደኛ ቆሮንቶስ ምዕራፍ አንድ ላይ ኃይል በክንድ ይገለጣል። የገዛ ኃይሉን በገዛ እጁ የገለጠ የአብን የመንፈስ ቅዱስን ኃይል የገለጠ የራቀውን ያቀረበ የቀረበውን ያራቀ መንጎቹን የሰበሰበ ኃያል ወልደ እግዚአብሔር እንደ ክንድ ወደዚህ ዓለም ወረደ። ከሰማይ መንበሩ ሳይለይ ወደዚህ ዓለም መጥቶ ሰው ሆነ። ያው እንግዲህ ትህትና ተጀመረ ማለት ነው። ከሰማይ መንበሩ ሳይለይ ወደ ምድር ሲመጣ ሰማይ ትቶ አልመጣም። ወደ ሰማይ ሲያድርግ ምድሩን ትቶ አልወጣም። ይሄን ማመን ተዋሂዶ ይባላል። ይሄ ነው ዘወረዳ ያሰኝ። ከዚያ ሁሉ የተናቀ የተናቀውን ስራ እየሰራ ኖረ። የተናቀ የተናቀውን ለእናትነት የድሆችን ልጅ፣ ለልደት በረት የመረጠው መሬት፣ ሁሉን ነገር በትህትና ያደረገ ልብሱ አንድ ብቻ ያደገ በስደት ሀገሩ ገሊላ። ገሊላ ማለት ከእስራኤል በጣም የተናቀችው መንደር ነው፣ የድሃ መንደር ነው። ያልተማሩ ሰዎችና ሀብት የሌላቸው ሰዎች የሚኖሩባት መንደር ነው። የገሊላ ሰው ይባላል ክርስቶስ። ደግሞ አጎቱ ጠራቢ፣ ሀብታም አጎትም በኖሮ ባይሆን እንጨት ጠራቢ ዮሴፍ እያጣረበ ነው ብዙ የሚያደግ ዮሴፍ ዮሴፍ ሞፈር ሲጠር አንድ ቀን ቆምጥ አለበት። ጌታ ጫፉ ላይ ይዞ ያስጠርባል። መልሶ ቀጠለለት። እንዲያደርግ እያጣረብ እያሰረ ውሃ እየቀደ አደገ። ኋላሳ ምን አደረገ ደግሞ? አንድ ጊዜ ኡሊያኖስ ወይም ጁሊያን የሚባል አንድ ንጉስ ነበረ እና ይሄ ንጉስ በቅዱስ ባስሊዮስ እና በቅዱስ ጎርጎርዮስ ዘመን በጥጥ ሲያደርገ ኖረ ነበረ እና ተው ይባል እንዲያለ
نعم باسلوس ذي كساري أرف يلو هذا هنسو يمتار الشارع يلو هذا نعم أيشي يكساري باسلوس يقدر يلو ترابي يترو متار لأن تيري ساتا ساتا نزيتارو تشوفة طول كريستوس كريستوس يترابي لشنو يهاناس لشنو مالب يهاناس يسمعات ومتر يكزيانر لشنو مالب يترابي لشنو بتوبيت طلابس بزيو بل باسلوس نعم غورغوريوس أسراتشو نعم كزيوالا فارس تورنت جيبتالو سمت لسكاغيك مواتشو سوات مولو يعني. أنت كزيوالا تورنت كتمت لسك يمام البتول لكزيوالا سوات مولو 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 تورنت هي كزيوالا كدوس غورغوريوس نعم باسلوس كدوس مولغوريوس تجمتو سالو باسيوس وغورغوريوس وغورغوريوس هذا سنو لكتوس مالكوريوس دانانا سي كما اوهو زين هذا لو كان غورغوريوس انا باسيوس جبتو كتوس مالكوريوس سي سبعي كتوس مالكوريوس كتوس يموت اللاتن بيتكتشان لما تطبق يموت كنهنا وليانوس اندي اصارت اللي ولمتا اين من اللي إيش؟ أنت مالك؟ كم أهو زين؟ إيش على؟ كم أهو زين وعلى نميون؟ إيش؟ إيش؟ ما تقول؟ جوليان فارس لتوه الناس بروسي بوغا بفيتو بتقول فارس يتج أنا أي وتدك الناس اللي يمر رأي مدارم ده يا مركوريوس فزوالا كتمر نبوسون هذينا أنتوا لا يوقف. لموت يتم فرع فرع من هذا الرجل. تريد أن يأسوا كل يوم وتم مر. آخرون لو نسمع البول داربو يقري لا سو أو ناشن نفكين. كريستوس نمر. نتم ناشن نفان. بموت ناشن نفسون. على بعض الناس إن كورغوروس كسر قدرته. سماه يكون كدس مر كورغوروس. ولي أنا سن قدرته. دنا ناسي كم أوزين. أو أو. كذا. كسرو دمي تفتح من بره سيهير اندي هارغو يردان اندي هارغو يدانيا سلاي بتهت الناو اندي واقع سعادك موتو يبين رسي آنا إلا سلامون بمس أخذت مراحو لنتلا سعادك سو موتو زمكو سو وچن بموتي غزات جوانا كرسوس انقوان السو بسوامنو يموتو تن موتو زهر بهك بعمرك يزنمكو على أن جستاتي يجزوا أجوا يكذا كتوا أجوا يفرضوا بأجوا فذي تطال بيدا كريستيان سون لنسا كم تتكس بتكس طابك بيدا كريستيان يمات عشان نفوق طويل وقت ما عشان نفاد ميل يبقي لا وسوا كريستوس بتناك الجدو بتناك الجدو بتناك أبوه يكبر اليوم عشان نفوق كبرنكو كبرنكو سبحانك سيطان مستحقرة لذنة ورد كرسطوس مستحقرة لذنة سيطان دائل ايون دائل ايون دائل ايون دائل ايون دائل ايون سيئت كرسطوس بتاج مدتو غرونوزو مرچ اسمانة تتن عوالة سيئت كرسطوس مدهنكو مدتا حاقرم تنشون كزمدم تنشون كالغيتم تنشون كاواتم كرسطوس امقوان دمونو نموت امقوان كرسطان كرال سلطو موتهم يتناك ربنا بتناك إيش موتوا يكبروا عنك أنا أول هذا يتناك إني أكبر توت عليه بتتناه على على ولا الجبال أزقوم غير على اللي أنا براسي يتوعد بوت بتتناه كف على الرجال إيه ما على الرجال أربعة أربعة ليت سؤال كده عمرو رم مصاب بالجوع. إني لي على مي ورر. بمر أفتح نبرة. بمر لي مت أو مت بس أمنا ما سوتات. أربعة مالت أربعة ليت وردو سقامة. ثلاثة سقامات كسوس طلعلكو تتأمفو سقامة. يتم كذلك سقام جمرالس.
أروى المالات درم لا تولي تبقى ثلاث مغلقة قدام يده من مالات نوم إن أنتم በጥንቀት ከከበራችሁ ጊዜ ጀምሮ ከተቻላችሁ መጀመሪያው የመጀመሪያው ትልቁ ህይወት ምናኔ ነው ከጋብቻ ይልቅ የመጀመሪያው ህይወት ከሆነልን መንን መጀመሪያ ብቸኝነት የሰበቀው በጥንተ ተፈጥሮ አዳም መጀመሪያ ብቻ ሆነ የተፈጠረ ከሆነልን መንን ነው በአዲስ ተፈጥሮ መጀመሪያ ክርስቶስ የቃና ዘገሊላን ሰርግ ከመባረቁ አስቀድሞ ጾም ነው የጀመረ ከጋብቻ በፊት የተሰበከ ምናኔ ነው ለተቻለው ሰው ነው ማግባት እንደዚያም መመንም እንደዚያ መመንም መንፈስ ማለት ባልያም ሳፈርክ መንፈስ ማለት የምድር ንጉስ ነው ላይ ጋር ሳፈረ ወነታሰ ደግሞ የምድር ንጉስ ነው አ ግሬዱም ወንዶች ምንም ትገዛው ማለት ነው ወርስ ባይባት ልጆችን ማያል ያጣሩት ጓዝ ዳዊት ብቻ ነው አካፋው ጅቡን ለዚህ ነፃ ፍጡር ማለት መንግስ ነው ነፃ ፍጡር አህልም ባለ ይወለደ ሰው እንዴት ይደረጋል አይደል ናመኖች ነፃ ፍጡር ነፃነት እንዴ ያለቅስ ጳውሎስ ወበይንተሰ ዘጻፍክሙ ሊተ የይሶ ለብሲ ይቀሪ ማነስ ስለጻፋችሁ ሊነገር ከተቻላችሁ ለሰው አለማግባት ይቻላል እስማ ሁሉ ዛውሰረ ይሄን በዛያሰምራ ለብሲቱ ወዘሰ ይያውሰረ ይሄን በዛያሰምሮ ለእግዚአብሔር ያገባ ሰው ምስቱን ያላገባ ሰው እግዚአብሔር ለማስደሰት ያስባል ይሄንን ለመግለጥ በብራሃዶ ከዘረጋ ታዘፍ ከቆመ ሳይቀመጥ ወደ ተፈጥሯችን ለመመለስ አራቀን አርባ ሌሊት ጾመ ብቻውን በመተበለ ይህ ብይቱና ይባላል ክርስቶስ አራቀን የጾመው ህይወት ብይቱና ነው ምንኩስና የተሰበከ በድንግልና መመነንን የመሰከረልን በጾሙ ነው ምንኩስና ቋብ የተሰበከልን ደግሞ የስቅለትለት የሸዋክሊ ሲደፋ ነው ቋብ የስቅለትለት ነው ብይቱና በምድረ በዳ የተሰበከ ነው በገዳም ሂዶ የጾመበት ምክንያት በገዳም ለጀማሪ ሰው ለወጣኒ ጾር ይቀላል ይላል ምን ይቀላል አይደል ጾር ይቀላል ለምን ምን ይቀርለታል ማየት ይቀርለታል አንድ ቀጥሎም ይቀርለታል መስማት ይቀርለታል ለምን ይቀርለታል መናገር ይቀርለታል ሶስቱ ስለሚቀርለት ለጀማሪ በገዳም ጾር ይቀላል ለጀማሪ ለፍጹም በገዳም ጾር ይቀላል ይከብዳል ለምን ለፍጹም ይከብድበት ምክንያት ሰው ፍጹም የሆነ በሄደ ቁጥር አጋንንት ውጊያ እየጨመረ ይሄዳል ለምን ፍጹም ሲሆን ውጊያ እየጨመረበት ምክንያት ወደ ክብር ሲቀር ለማስታል እንደሱ ፍጹም የሚችሉትን ውጊያውን ይገፋል በራሱ ይዋጉት የነበሩት በሰው ይዋጉታል በሰው ይዋጉት የነበሩት ተገልጠው ይዋጉታል ተገልጠው ይዋጉት የነበሩት በሰይፍ በነገስታት ይነሱበታል በጦርነት ይነሱበታል በእነዚህ ሁሉ ነው የሚነሱበት ስለዚህ ለሁሉም አብነት ደግሞ ለፍጹማንም ለወጣንያንም ማሸነፍ የምትችሉት በገዳም ስትኖሩ ነው ለማለት ለዚህ አብነት ለመሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳም ገብቶ 40 ቀንና 40 ሌሊት ጾሟል ከነገር ሁሉ አስቀድሞ የጾመበት ምክንያት የተፈጥሮ የመጀመሪያ ተፈጥሯችን ጾም እንጂ መብልስ ላልሆነ የመጨረሻ ተፈጥሯችንም ጾም ነው በሰማይ ቤት መብላት የለም መጨረሻ የሚጠብቀንም ጾም ነው የጀመርንም በጾም ነው ምግብና ጋብቻ አንድ ናቸው
ጋብቻ የተፈጠረን ድካም ለማገዝ የተሰጠን የተፈጠረን ድካም ለማገዝ ምግብም የተፈጠረን ድካም ለማገዝ የተሰጠን መጨረሻ ላይ የምንኖረው ግን እንደ መላእክት ነው። ሰዎች ያወሱ ወይቱ አሰው አላህ ከመላእክት እግዚአብሔር ነበር አይጋቡ አያገቡ እንደ መላእክት ይኖራሉ ተመስለ ተነገረ። ጾም የባህሪያችን እንደዚህ ነው። ሊቁ ሲናገር አንድ ጊዜ የሚበላ መላእክ ይመስላል፣ ሁለተኛ የሚበላ ሰው ነው፣ ሶስተኛ የሚበላ እንስሳ ነው ማለት ነው። በቀን ስለዚህ ጾም ተፈጥሯዊ ባህሪያችን ነው። አሁን ድሮ ሲቃወሙ የነበረው ሳይንሱ ራሱ በቀን አንድ ጊዜ መብላት ለጤንነት ወሳኝ ነው ተብሎ አሁን በሳይንስ ተረጋግጦ አሜሪካ ብዙ ሰው ሃይማኖት የሌለው ሰው በቀን አንድ ጊዜ ይበላል። እንደገና መልኩ ማለት ነው ግን ሲያቅተው ማለት የገሊላው አሸነፍከኝ እንዳሉ እንደ ጁሊያን መጨረሻ ላይ የገሊላው ሰው የሚያሸንፍ ክርስቶስ ማለት ነው። ያሸንፋል በደህና ማን ይረታዋል? እሱ መኑ ይታደው ለወልድ እሁየ እስመ ልዑል መዝራይት የማኑ ልጅ ወልድ ምን እግዚአብሔርን በረድኤት ተከራክሮ የሚመጣው ማን ነው? ናሁት ተደነጸር ነውን? ፈርዖን ነውን? መኑ ይታደው ለወልድ እሁየ ልጅ ወልድ ምን ክርስቶስን ቤተክርስቲያንን ሲጠብቅ የሚከራከረው ማን ነው? ዲያብሎስ ነውን? ማን ነው? ትላለች ቤተክርስቲያን እስመ ልዑል መዝራይት የማኑ የጌትነቱ ኃይል ልዑል ነው፣ ኃያል ነው፣ ክንደ ብርቱ ነው። ማን ይቋቋመዋል? እሱ ማን ይቃወመዋል? አለን። ስለዚህ ጾም ተፈጥሯችን ነው። እስኪ ሰው ጾም ተፈጥሯችን ነው ወይ ንገሩኝ እንጂ። ተፈጥሯችን ስለሆነ ወደ ተፈጥሯችን እንመለሳለን። በበላ በላ ማለት እንስሳት ነው። እጾም ጾም ማለት መላእክነት ነው። መላእካዊ ጠባያችንን ለመመገብ ሞት በመብል ይጀመራል፣ ህይወት በጾም ይጀመራል። ሞት በመብል ይጀመራል፣ ህይወት በጾም ይጀመራል። አዳም በልቶ ሞት ተጀምሯል፣ ክርስቶስ ጾሞ ህይወት ተጀምሯል። ይህም ጾም የህይወት መጀመሪያ የህይወት መጀመሪያ ነው። መቅሰፍት በመብል ይጀመራል። ጾም በምን ይጀመራል? መቅሰፍት በምን ይርቃል? በጾም ሲበሉ የነበሩ የነነዌ ሰዎች መቅሰፍት መጥቶባቸው ነበር። ሲጾሙ መቅሰፍት ራቀላቸው። እስራኤል ስጋ አማረን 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 አሉ። በሉ ወንዘ አዲ መብልኦሙ እስታፉም ወመፃ መቅሰፍት እግዚአብሔር ላዕሌሆሙ ይላል። በሉ አፋቸው ላይ ያለ ባመቶን እንደታቸው ሞቱ። በኦሪት ዘኍልቍ እንደተጻፈው የተቀበሩበት ቦታ መቃብረ ፍትወት ተባለ። በምኞታቸው የሞቱ ሰዎች የተቀበሩበት ቦታ ማለት መቃብረ ፍትወት ምኞት ይገልጣል። የምኞት መቃብር በለው ስሙና ነው እግዚአብሔር ይል። ምኞት ሰዎችን የቀበረበት ቦታ ማለት። ስለዚህ ምግብ ሰውን ይቀብራል፣ ጾም ሰውን ያድናል። ጾም የጸጋ መጀመሪያ ነው። የጸጋ የሀብት መጀመሪያው ጾም ነው። የሀብት መጀመሪያው ሙሴ ከእግዚአብሔር ጸጋ ያገኘ ጾሞ ነው። ክርስቶስም ጸጋን ከመስጠቱ አስቀድሞ ለሐዋርያት ሀብት ጸጋን ከመስጠቱ አስቀድሞ ጾምን ጀመረ። ስለዚህ የጸጋ ክርስቶስ የመጣው ይህን ዓለም ለማዳን ነው። ይህን ዓለም ለማዳን ነው። ለማዳን ከመጣ ማዳን የሚጀመረው ህመም በጾም ነው የሚመጣ በመብለን ፋውስ በጾም ጾም ትፈውስ ቁስለ ነፍስ ይላል ቅዱስ ያሬድ። ጾም የነፍስን ቁስል ትፈውሳለች። ስለዚህ ክርስቶስን መድኃኒቱን በጾም ጀመረው፣ ህመሙን በጾም ጀመረው ጀስተ ነበር። ስለዚህ ጾም መድኃኒት ነው፣ የጸጋ ሁሉ መጀመሪያ ነው። መብልም እንደሚገድሉ ጾም ከሰው ከሞት ይሰውራል። ስለዚህ ክርስቶስ ህይወትን በጾም የጀመረው ኤልያስ ጾም ላይ ተሰወረ፣ ሄኖክ ጾመኛ ሆኖ ተሰወረ። ጾም እድሜን ያረዝማል፣ ከሞት ዓይን ይታደጋል። ጾም ምስጢር ይገልጣል፣ ምስጢር ይገልጣል። ያገኘውን የሚጠርግ ሰው ቀለም አይገባውም፣
ይገባል ይገባው ፍጣን ይገስቱ ጣጣሱ ጣጣሱ ነገር ሲመለከት ቤተክርስቲያን ሲያስተዳድር ልቡናው በትግስት እንዲሰፋለት አይኑ ለፍርድ እንዲቀናለት ቆሎ እየቆረጠ ማለት ጣ ያለውን አይላ እና እንደዚያ ያው ምንጩ ምን ነው ወለ ማለት ይችላል እንደዚያ ለማያደርጉ ነው መሰለኝ እግዚአብሔር ምስጢር ማልገለጥ ያለ ማግበስበስ ሁነቱን ካሰብ ስራተ ቤተክርስቲያን ከፖለቲካ እየቀላቀሉ ሹመት ሹመት የሚያሰኛቸው ያገኙትን እንደዚያ ያያሉ አይመስለኝም ይመስለኛል አላውቅ እ ዝራስሮ ባጭሩ ጾም ምስጢር ይገልጣል እሺ ማለት ምን ይገልጣል እዝራ የተቃጠለውን 46 የሁሉ ኪዳን መጽሐፍ ትክክሎ ባይኑ እንደሚያይ የተገለጠለት ጾም ነው ከተቃጠለ በኋላ መጽሐፍቱን ትክክለኛ በብራና አርጎ እንደሚያነብ አርጎ ያነበበ መልሶ አጽፋቸዋል ገልጦለት ነው ይሄን ያደረገው እንግዲህ ጾም 40 ቀን ጾሞ ምስጢር ተገልጦለታል ስራ የሚጀመረው በጾም ነው ክርስቶስም ስራውን በጾም ጀመረ አሁን አንድ ሰው ድቁና ይሰጣዋል ዲቁና ተሰጥቶ ዛሬ የሚሰጥ ምንጀም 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 ዲቁና ሲሰጡ አባቶቻችን 40 ቀን ጾም ይሰጣሉ ዲቁና ሲሰጡ 40 ቀን ወይም 2 ሳምንት ይሰጣሉ ቅስና ሲሰጡ ቅስና ለሰጠው ቅስና ላመጣው ሰው መነኩሴ የሚሆን ቄስ 40 ቀን ጾም ይሰጣዋል ጾሙን ሳይጨርስ መስቀል አውጥቶ አያሳልምም ካልጠፋ በስተቀር ማለት እንደው የሚፈታ የሚያስር ካልጠፋ በስተቀር ጾም ይሰጣል ኤልሳቤጥ ጽንሷን አምስት ወር ሰወረችው ይልና ቅዱስ ኤፍሬም ሲተረጉም ወዳጅ አንተ ጸጋሽ ይሰጣል ነው ስንት ወር ትችላለህ ይሄን ለለት ነው ያው ተነገር ሰሞኑን እኮ እንደው ለሌላ ወጋ ነው እንጂ እንደዛ ቆኛ አይታይስ እኮ ነው ለምን እኮ ነው አይነገርም ለሰው ምን ነው ማለት አምስት ወር ትችላለህ ወይ ሉክዘር ጸጋይ ስለዱ ትችላለህ ወይ? የትጀምር ፎቅ ነው የሚያስተምር? አይታለህ እኮ ነው እንደርድ ማለት ነው። የሚያቻል ሁሉ ነገር ሰዋራ ነው። እዩኝ ወይ ቸርሽውኝ ነው ያመጣ። ጾም ይሰጣል። ክህነት የሚጀምረው በጾም። ባለትዳሮች አግብተው 40 ቀን ይጾማሉ። ይኸው ዛሬ ቀርቷል። ዓለም ላይ ችግር ነው ያበዛው ችግር ነው ያመጣው ችግር ነው። ባልና ሚስት ይቆርባሉ ከቆረቡ ጀምሮ ከተጋቡበት ጀምሮ በተክሊል ወይም በስጋው ደግሞ በቁርባን ከተጋቡ አለ ሚስትም ወደ እናቷ ቤት ባለም ወደ አባቱ ቤት ሄደው 40 ቀን ይጾማል ከ40 ቀን በኋላ ነው ሰርግ የሚደረገው እስከዚያ ለየብቻቸው ነው የሚኖሩ ማለት ክርስቶስ 40 ቀን ጾሞ ቃና ዘገሊላ ተገኝቷልና ማለት ጾሞን አሁን ንስሐ አባቱን ችግር የለም ችግር የለም እሱ ስለማይጾም እኮ ይሄ ነው ያው ቆይ ነው ያን ማሰታም ነው ያው ቆይ አው ቆይ ለምን ያገባው ቦሌ ተራጭ ይፈታል ቸኩል የመጣ ነገር አይደለም ስለዚህ ጾም የሥራ መጀመሪያ ነው የምን መጀመሪያ ነው ከነት ነው ተጀመረ በጾም ነው ያን ቻም ተጀመረ በጾም መነኩሴ መነኩሳል ሀመነኩሴ ጀምሮ ስንት ቀን ይጾማል 40 ቀን ይጾማል ይውል ስራ በጾም ነው የሚጀምረው ባርነት በመብል ይጀምራል ንጻነት በጾም ይጀምራል እስኪ ባሉ በመብል ይጀምራል ጾምነት ጾም በመብል ይጀምራል በጾም ማለት እስመ ዘያነዲ ስጋሁ እስመ ዘያነዲ ርእሶ እመባሊት ይግል እህዝወተ ስጋሁ ሰውነቱን ከመብል ከመጠጥ የሚከለክል ሰው ስጋውን መግታት ይችላል የኃጢአት ባርነት በዚህ ነው የሚጀምር። አስቴር በ127 አገሮች በሙሉ የተጻፈውን በእስራኤል የተጻፈውን የሞት ደብዳቤ አስፋቀችው በምንድን ነው? ተጾም ነው።
موسى إسرائيل سيادة صدق أنصمان أربعة أنصمان أجاتو يوسف هذا رشتنا بقاتو عدو ملتو بارنا تجمعنا موسى فمننا نسأل تجمعنا لاجو بلتو يجمعنا بارنا سكمنا يجمعنا لاجو بلتو يجمعنا بارنا كريستوس سكمو كاسا كسو أوتان إنسان يالنا كم يالنا عند سوية دوغا كم يالنا لاجو إندي كم على تيارنا لاجو دوغا كم يالنا دوغا كم يالنا كم على تيارنا لاجو بتاو قرن لي أترنا كمان هذا قرن يالنا بتاو سرنا لي أزمة إندي كم على تيارنا لاجو تبارة سوام كم يالنا كذا سو سوام كم يالنا كم على تيارنا سوام أمي هولي تكما يا رب وقصني مير المالس أبوت هتعال عرمو نكا لأنه وطنت لكلو قبل سنعيس إلا تالماليسا ما نجم ياسم عمرا سؤمن يسألوت الناتوا ما الناس اسم سقاهو لس أمي يتكهارو كميو كلا جهيزا فيلكس يسدوم سينك يسومني على سوسونة جيت مولتني سوما رايح الميلا بس هات من الناس هذي كلها سعيد يتجاهت الناس يسألوت الناس سوما بس أمك أنا كل مين متأو هدا عز ها وتحس أم ها كلهم فتوتات سسكا هنا اللي يسقاو وجه كت كتار قاعدة جالك مشي سبب تروان سب تمتارك وانا سقمنا فيهم تمارا انكر في الناس قام يهودنا غير مدارس انكر في الناس اثنى مزق هي يسألون الناس يا رب ما هو هتوع ما الناس سقمنا ينبع من سقمنا عونكم يسقنا هذا تاني من لا يمد أسوء ما يمد أي تعالى درس سوي ما تمنى لك ينبع من جوز وابنه جمع أيه كرسنا كم مجلة بتم؟ إنما كذا ولا شيء لمدة تام دام مشت جوكت تانا برمونا من دسان سلمنين حال كتاعي تام توالدنا فاس عشان إنه هاي سلندو ما هذا علم يا على سست هي ميفس إنما ميستو ده ميس أوسو يا على سست ميفس إنما زملو ميقدام دسان ما ينام ولا جرام فاس كرسنا ما مات هي إنما ميست ده ميس أوسو زملو ده دسوا يستو يوغني هنوا ما لك درسوال يروي ميارك سو نالك تزرعوا ميارك سو يوم سو جوني كذي يوصل بالكنزات تزرعوا ميارك سو أموت ميارك سو يا ميارك سو لخير لك سو يبالا ما مالك كريستوسن ما تقولك دهرن قفاس ما يتعطي هذي أترسن هذي أتبيسن أسمو ميالكسو يبالن جران موت يراس يبالن جران حقيات يراسن حقيات يسمعيت عسن قف يكرسوس المكراسكو مالكسن إيهن يسطو سيسو منو مرز وطنت لكلو كر سنهيت لمن كان سرع لمن كان قلولو من نشواء سوان نازل ملاكن يمتاس مسل سوان نازل يمي بلا أساما يمسلا يميزون ملاكي مثلا إن كريستوس بدي جمرة سلذي أربعة أنصوما لاراتو سجاتشن أكافلو لبايل لسات بايل لفاس بايل لوها بايل لمريت بايل أسر أسر كان أكافلو كسوة لنا إيه تنعوصو شكروس تقام تنسل نبارا لنفس سيشان مرو عمو سمنت سمنت كان درس أكافلو سوموان إيهن نعرفو عياتو بتتنا سوام بمن جمرة نقول بتتنا برمج سوام بمن جمرة سلذي كريستوس إما يلعبوا تلعب لمالك إما يوردوا ورد لمالك كرمانة إما يوردوا ورد لمن ها إما يوردوا إما يوردوا سلورد إما يلعبوا منان سوام إما يوردوا أملاك سوام وانا إما يلعبوا أملاك تلعب سلذي
صوم يمد كام سراه كل مجمري ستون تهتم نادم مو يصوم مجمري أنا هذا بمجمري أو سامن تبيت كريستيان بمجمري يصوم مهود بيت كريستيان من تستمر تهتم نان من دون أربعة زوال هذا يا سني لا تشوم ولا تونو ولا تونو بمجمري أو كريستوس ورد وسمان أنت ورد نازون كرا راسن كف قال ركبت ورد አሁን ተተና ማለት አሁን ዲ የዚህኛው ሳምንት ስብከታችን ምን ሆነ? እንጂ ዘወረደም እሱማ ወርደጾም አንተ ወርደጾም አንተ ወርደጾም ወር ካምነም ተወርደ እ? ካከብር ካከብር ካከብራችሁ ወርደ አለባችሁ ራሳችሁን ከማክበር ብዙ ሰው የሚከፋው ብዙ ሰው የሚሞተው ለክብር አንዳንድ ሰው ብቻው ስትመክሩት ይሰማል። አሰው ማለት ግን ብትመክሩት አረ አረ ለይዘን ያን ይደና ነው እንዴ? ለክብሩ ስለሚጨነቅ ማለት ለክብሩ ስለሚጨነቅ ማለት አይታለ ይደርሳል። እንኳን እኛ እኮ ኒቆዲሞስ እንኳን አላል ሰማችሁ? ቀንቀን ወጀታ እንደማራ ለካ ኒቆዲሞስ ማውቀው ማውቀው ታያችሁ ከናዝሬት ሰው እየጠየቀ እንዳይባል ማታ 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 ስለዚህ እንዲህ ያለ ትዕቢትን አውልቆ መጣል ይገባል። የትዕቢት አሸንክታ ለማንም አይጠቅም። ትህትና ማለት ከኛ ለሚያንሰው ሰው ትሁት መሆን ነው። ከኛ የበላይ ለሆነ ሰው አሁን የጳጳሱን ጫማቸውን ብሰማቸው ትህትና ነው አይደለም? እርት ነው። እርት ማለት ህግ ማለት ነው። ህግን ላከብራቸው ይገባል። አባቴ ናቸው። አንዱን ነዳይ ግን ጫማውን ብዙ ነው ተትና ያመልኛል ነው ያን ተትና ይባል ይሄ ሀኛ የሚበልጥ ሰው ስላከበር ተውልን ይባላችሁ ይሄ ርት ህግ ርትና ተትና መለየት አለበት ተትና ይባል ከኛ ለሚያንሰው ሰው ነው ሲጀመር ከኛ ማለት ነው ብሎ ነው ነው ሀኛ የሚያንሰው ማን ነው አይገርማችሁ ሀኛ የሚያንሰው አለ ለመሆኑ በምንድን ነው በምንድን ነው የሚያንሰው እስቲ ከኃጢአት የቀረ ምን ኖሮ ነው ስለዚህ ውረድ ትናንት እንዲያምኑ ሲያስተምሩ ሰምታችኋል። እስከዚያ ላይ ወጡ ብለዋል። እንደንትራ አንድ ገጣሚ ያለዋል ጠላቴ ከፍ በልናረ ጠላቴ ከፍ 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 እጅጉን ከፍ ከፍ እራውንም ከፍ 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 በወደቅ ጊዜ አጥንት እንዳይተርፍ ለማንም እንደ ሲሞን መሰረት ማለት እጅጉን ከፍ ማለት ፈጥፈት ላይ ይላል። ሲሞን መሰረት ከፍ ሲል አረ ይዘው ይወጣ ይሄ ነገር ሲል ዮሐንስ ወንጌላዊ ቅዱስ ወሰን ተው ከፍ ይላል። ከፍ ይላል ተው በደንብ እንዲሰበር እኮ ከፍ አለ በኋላ ሲያማት ወጥ ፍጥፍጥ እና ራሱን ከፍ ማድረግ ብዙ ነገር አውርዶት ብዙ ነገር አውርዶት በብዙ ነገር መመቻችን ነው አላችሁ። ሰባለቹ ነገር እንደምመካ ሰባለቹ ነገር ይሁማለ እያንዳንዱ ሰው እኮ ቀርባችሁ እኮ ብታወጉት ጊዜስ ብትሰጡት እያንዳንዱ ሰው ያመስን ከሳር የሚያወጋ እያንዳንዱ ሰው ጊዜ ያልኩኝ ጊዜ ያልኩኝ ጊዜ ያልኩኝ ጊዜ ያልኩኝ መከራ ነው ጊዜ ስለሆነ ማለት ትግስተኛ እንደዚህ ያለኝ ለሰው ምን ይሄው ታበኛ ምንድነው ትግስተኛ አሁን ጠላታችሁን ብታገኙ ትታገሳላችሁ? አባጋቶንን አንድ ሰው አሰረቀው መጻፍ ወጥ ሰረቀው ሰረቀና ወስዶ የመጻፍ ግዛኛ አለ ላን ቆይ አመም ራሳን ይጨርሳል ብሎ የሚያመጣው አባጋቶ አላ አባጋቶን ጥሩ መጻፍ ነው ግዛዋል የራሱ መጻፍ ትክስት ማለት ይሄ መቻል ማለት ይሄ ጥሩ መጻፍ ነው ግዛዋል ፈራታይ ይጫወታል ለምን አሳየው ለምን ነው እንዴት አለ ጥሩ መጻፍ ነው ያለ ለማን ለማን ነው የሚባለው ነው ለአባጋቱ ነው እንዴት አለ ጥሩ መጻፍ ነው ግዛው አልሸጠው ምን መጻፍ ብሎ መልሶ ወደ አባጋቱ ዘት ነው አልሸጠው ብሎ ማለት ትግስትና ትትና ይሄን የሚያስተምሩ ትሁት ሰው ታጋሽ ነው ሰዎች በድለውን እንችላለን ወይ? እንታረቃለን ወይ?
كلمة كل مي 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 جانا فيلم بالمولة تمارس عدل على مكونون يكون مجانا جينا ما يدل مين شو كده درس كون يعني عدل على تبوت ما يدل مزوج عدل على قال فلذي تهود ما هو نادر تن إنه تهود النوم كده بعد ما يجند النوم تهود النوم إيش كسوي ده تهود ما هو نادر تن مولة تمارس راسه شكل فعلا مثلا يتمارو يتمرتون تاريخ الأولاد لا إني أقول شيء مثله من ترى ይሄ በቃባና በቀሚስ የተሸፈነ አለ በሙሉ ተገልጦ ይታያል። ተራሮች ተነዳችሁ ተደፉብኝ አይባል ይጠቀልላችሁ አንድ መጋረጃ ትክና ጉብጥስ ይዛል የት ላይ ቆመን ድብቃለን የተፈሰበሰው ሶፋ ያበላበት ወንበር እና የለም። ስለዚህ ራስን ማግለጥ ልጅ እግዚአብሔር ሳይገልጥ ባንተ ራስን እንግዲህ ጥቁር አተረባ መንቀርስ راسن مجرد كبار بونت مالت شفنا شفنا يا لولو لسوا تشمسن كبر وجن يترس يترسل يوم بنكم نجرب ده يا لمي أستان ده كلو بفيتو دزت تاسطو إذا قلت ترى هسوا يصورنا كلو بزيادة يصور عندنا بنتو لا يهون من مرتلا بعدين فيت من مرتلا يعيرنا يزودنا إسرائيل በጀይ ያጭ ሞራል ልጣላችሁ ወይ ለም ኤርሚያስ ለሽነክ ሰው እግዚአብሔር እንጂ ነው የሚበድላል ይበድላል ያምሁን አልገባን የቻለ መቻል በጸሎታችን እየኖር ነው እንጂ እግዚአብሔር እንደተሸከመን እንኳን አይገባም ይህን ሁሉ አውቀን ራሳችን እኔ ኩራታችን መኖር አለብን መከራት አለብን አንዱ ባንዱ ሲመካ አንዱ በዞሮ ሲመካ የሌለው የጫባት ይጨስ ናቸው አጉቲ የእንትና መኖር ናቸው እንዲሁ ስኪት ሆነ ስኪት ሆነ እና አሁን በብዙ ነገር እኔ እንትን የማይመረስ ያሲ የምንኩስ ኩማረስ አጥሩ ተጠይቃጭ እኔ አበረስ ፕላስ ቀርቶኛ ጽራ ያለ መንኩስ በጣም ነገር መንኩስ የነ ወይ እኛ ትያለች ትያጭ ወይ ሰምታችኋል በምን ነገር እ ትቆይ ወለዲ ነው ተምርት ቤት ኖራል አንድ መምራሩ ስለቁሳት ያሉ ነው ታራቱን ካቋቁ ካጣሙ ኪነውኝ ያደረከው ዘባት ነው እዚህ ማታ ማለት አቋቋ ያቋቋሙ እንደናቸው እና ተማሪያቸው አንተ ይደርስ አያውቁት ይደርሳል ማለት ነው ያደረሰው ስንታውን ነው ባራተ ነው አደግ አብሮ ይሆናል ማለት አብሮ ማልቆን እና የኔ ፈረስ በየሩቅ ስንቱ ተሰማለስ ብለዋል ይባላል ወለት ማለት ስለዳለው ግን አሁን ስትገጨው ነው ይሆናል እና ትምህርት ቤት የኖረው ሁሉ ይቃል የለም ገዳም የከረመው ሁሉ ጻድቅ አይደለም ጻድቅ ቆንጆ የባህር ውስጥ 20 ዓመት የኖረው ሁሉ አይደለም ይኖራል ጻድቅ አይደለም ግን ታይ ዛሁን ማለት ተቆልቶ ድንጋይ ማለት ምንድነው በሰርባ ነው ስራ ትሁት መሆን አለበት አንንም መጻደቅ ነው ጉዳዩ ተተና ስለሌለ ይሄ ንግግር ራሱ ሊጣም ይችላል አይታ ላይ ደግሞ ለዚህ እግዚአብሔር ይግለበት እኔ እውነቴን ነው ነግራችሁ ማለት ትሁት መሆን አለበት ሲሰርብ ማን ነው ማን ነው አሁን ተተና ማለት የተናቀው ለራስ መውሰድ የከበረው ለሌላ መስጠት ነው ጥፋትን ያጥፋል ማለት ክብሩን ለሌላ ሰው መስጠት ይሄ ትክክለኛ ይባላል ሀጣን በገብስ ሲመሰሉ ጻድቃን ለልንጭ ተመሰሉ ለዚህ ነው እንደ ገብስ ፍሬዎች ለቁጣው ወርት መላን ለቀው ለቀው ድንጭ ደግሞ በዚህ ውስጥ ነው የሚቀበል ሰርቶ አልሰራው ማለት ይሄ ነው ትክክለኛ ማለት ማለት የተናቀውን ቤት የተናቀውን መቀመጫ የተናቀውን ስም የተናቀውን ስራ ለኛ የከበረውን ስም የከበረውን ቦታ የከበረውን ስራ የከበረውን ቤት ለሌላው
سنادرگو از جوانی تهوت میبرد لمنه نگری تهوت نه آم یه لوقار تو سوی سر بدم نکوت آم مثل دیگر نه کردم آم دنبال سر بدم نو آلات آن سویان آن منشیو آیا آن من نیست یا یه کروس وایی کوسای لایک دادن داشت کنار زودانی هم دیگه من پردازم چهار روز دینگای یه کمی یه کمی تو مسیر مسیر بیرون بیرون سعی دارم سوال بسته خوب میشه سمون یه دینگای میره اون افتاد کلا داری نه میتونی آو تهیه نماره نه که حالی گربایی نبود کار من نه که آو نه که حالی گربایی نه شیگر تاینو اینکه تنی ما آن دیار آن برای گردن، آن زمان آن برای گردن، یک گردن نبود که. اندیو بزرگی نیه سر دیار من دیار من برای آن روز بیستن، یک گردن متری اچن. اندیت بعد دوایی اونا، آن هنوز که تو اتاق من کردی میاد، بیت بعدش. کرد تو بعد دوایی دیار باید دوایی. سعی هنگی دوایی، بعد دوایی دوایی. اندیو دیار. سریزی. ومبرين يا دانا ملاك اندوم بريش يسدق بيه إيهن ناسرن دهود موان لمن تاركم تتن ياسفل لكينا إيهو نتينم نقرأت لمن تاركم تتن ياسفل لكينا ياسفل لكينا نا كرسطوس عزنا نسمعات وردا كرسطوس ذكب على بذي جام لكفر على لقالك تورك على جده عزنا نسمعات وردا السو ذكب له وردا یمدایت مسکن آبکای سعی، یسوع مسکن آنیکا برو بزیان منتا نیت کن، آنو بانجران دراسو دربولن بانجرای من باید، سمتان چه داره داشت؟ کبشی بمان نونی بانجرای من نو نه، آیونه زمین جرم برای ولی یاری کشیر از جوانان دزیمان منی یارم و گیرم یهون دکاو سو آن دارن یارم. آنتا بالات یا آنتا میمیشه سومانه یا اون دوم بریم چی سر؟ اگر اند کردن یک فرق سومانه، می‌نگرایم این برام مسرور. ایا این گوسونو این ازش مسایی مسرور؟ راست می‌گویم اون دکا سومی رو کرست. یه اون دکا سومانه تبدیل نیست. اندیت اندیک بانه، اندیت نیاد رولی. اندیک اندکی به من آمیشانو. تو رو ماست بودن تو مرد. یک هم برام این گپانی آماده. ये तो ना कौन एंकर पर आउट लेने की कंपनी है ना माने कर्सो से देखी बोला इस आलू इधर के ये में अंदर सर्दर अंदर फाउंड हो तो सर्दर में ना सब ना ये कर्स्टर ना हालू ये लागू होने वाला ज़्यादा दिया मन करें कर्स्टर ना ये ना तो ना ये लिप्त तो ना ऐसे लग जाएगा उस बात के ज़्यादा लिप्त हो जाएगा